ቆይታ ከሚሚ ስባቱ ጋር። ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮቼ፣ ሚሚ ስባቱ ነኝ። በምዕራብ ዓለም የኒዮሊበራል የኢኮኖሚ ስርዓቶችን በመተቸት የሚታወቁት የኢኮኖሚ የኖቤል ተሸላሚ ጆዜፍ ስቲግሊትስ በአንድ ወቅት ኢትዮጵያ ተግባራዊ ያደረገችውን የኢኮኖሚ ስርዓት በተመለከተ አወድሰው ውጤታማና እድገት ሊያመጣ የሚችል ነው ሲሉ፣ ምክንያታቸው ፖሊሲው የአገሪቱን ነባራዊ ሁኔታ በጥሞና ያገናዘበና እውቀትን መሰረት ያደረገ ነው በማለት ነበር። በኢህአደግ የሚመራው የኢፌድሪ መንግስት ይህን ልማታዊ ዲሞክራሲያዊ ስል የገለጸውን ኢኮኖሚ በፍትሃዊ የሀብት ክፍፍልና በጠንካራ ማህበራዊ ፖሊሲዎች መርህ አስደግፎ አገራችን ፈጣን የኢኮኖሚ እድገት ማስመዝገብ ከቻሉ አገሮች ተርታ እንድትሰለፍ አስችሏታል። ብዙሃኑን የአገሪቱን ህዝቦች ከድህነት ለማላቀቅና የምግብ ዋስትናን ለማረጋገጥ በቅድሚያ ከፍተኛ ቁጥር ያለው የአገሪቱ ህዝብ የተሰማራበትን የግብርና ዘርፍ የኢኮኖሚው አንቀሳቃሽ በማድረግ ጀምሮ ወደ ኢንዱስትሪ መር ኢኮኖሚ ሽግግር ጀምሯል። የአገሪቱና የህዝቦቿ ዋነኛ ሀብቶች የሆኑት ዘርፎች ትላልቆቹ በመንግስት ቁጥጥር ስር፣ የተወሰኑ ዘርፎች ደግሞ ለውጭ ኢንቨስተሮች ዝግ እንዲሆኑ በማድረግ የአገር ውስጥ አቅምን በማጎልበት ጥገኛ ሳይሆን ለግሎባላይዜሽን ተፎካካሪ ራሱን የቻለ ኢኮኖሚ እየተገነባ ነው። ይህ ሂደት ግን ከፍተኛ ፈተናዎች ተደቅነውበታል። አገሪቱን ለቀውስ የዳረጋት የመልካም አስተዳደር የሙስናና የክራይ ሰብሳቢነት ችግር ለመፍታት የተሐድሶ ጥረት የጀመረ ያለው የሚለው የኢፌድሪ መንግስትና ገዢው ፓርቲ በተለያዩ ወቅቶች የሚያወጧቸው መግለጫዎች ችግሩ የመስመር መሳት ወይም ደግሞ ለችግሩ ምንጭ ፖለቲካል ኢኮኖሚው እንደሆነ እየነገሩ ነው። ሰዶ ማሳደድ ካማረ ቆቅህን እንደሚሉ እንዳንሆን፣ አሁን አገሪቱ ከተያዘችው ልማታዊ ዲሞክራሲያዊ አቅጣጫ ፊት የማዞርና የአገሪቱን ህዝቦች የጋራ ሀብቶች በተመለከተ እንዲሁም እስከዛሬ የመጣንበትን ሂደት መቃኘቱ እጅግ አስፈላጊ ነው። በልማታዊ ዲሞክራሲያዊ መንግስት ዋነኛ የኢኮኖሚ ሞተር አንቀሳቃሽና ወደ ኢንዱስትሪ መር ኢኮኖሚ ሽግግር ወሳኝ የሆኑ አገር በቀል ተቋማት ላይ ያነጣጠረ ዘመቻ፣ ወጣቱን ኃይል አምራች ዜጋ ለማድረግ የተጀመሩ የጥቃቅንና አነስተኛ እንቅስቃሴዎች በተፈለገው ፍጥነት ወደ መካከለኛና ግዙፍ የማደግ ጎዳናቸው ችላ መባልን በመጥቀስ በርካቶች ስጋታቸውን ይገልጻሉ። በዲሞክራሲና በፌደራል ስርዓቱ ግንባታ ሂደት የሚነሱትን ሳልጠቅስ ማለቴ ነው። እስከ ዛሬ የመጣንበት ሂደትና የወደፊቱን አቅጣጫ በተመለከተ ውይይት መጀመሩ በጥልቅ ተሐድሶ ሂደት ላይ ለሚገኘው መንግስታችን ግብአት፣ ለብዙሃኑ አድማጭ ደግሞ ስለ ሀገሪቷ ፖለቲካል ኢኮኖሚ ወይም ስለ ልማታዊ ዲሞክራሲያዊ ስርዓቱ በቂ ግንዛቤ የሚያስጨብጥ በመሆኑ እነሆ ከዛሬ ጀምሮ የተለያዩ መድረኮች በማዘጋጀት የተለያዩ ሐሳቦች የሚንሸራሸሩበት ውይይቶችን እናካሂዳለን። እንግዶቼ አቶ ክብሮም ተክላይ የኢዴፓ ፓርቲ የአዲስ አበባ ኮሚቴ፣ አቶ ሞላ ዘገዬ የህግ አማካሪና በየወሩ የሚታተመው የውይይት መጽሔት ማኔጂንግ ኤዲተር፣ አቶ ጸደቀ ይሁኔ የፍሊንስቶን መስራች፣ አቶ አክሊሉ ውበት በሙያቸው ኢኮኖሚስት የአማካሪ ድርጅት ባለቤትና የዩኒቨርሲቲ መምህር እርሳቸው በመምጣት ላይ ናቸው። እንደመጡ ይገባሉ ወደ ስቱዲዮ። እንግዶቼን ከዛ ቀደም ብለው በሰዓቱ የተገኙትን እንግዶቼን በአድማጮቼና በዛሚ ስም አመሰግናለሁኝ። እንግዶቼ እንግዲህ ለመነሻ እንዲሆነን ይህንን ልማታዊ ዲሞክራሲያዊ የተባለውን ስርዓት ላለፉት 2 አስርተ ዓመታት እየኖር ነው ነው እንዴት ነው የምትገመግሙት? እስቲ በቅድሚያ ከአቶ ሙላ ዘገየ ልጀምር። እሺ፣ አመሰግናለሁኝ ወይዘሮ ሚሚ። እኔ እንግዲህ ለዚህ ጥያቄ የኢኮኖሚ ባለሙያ ስላልሆንኩ የተሟላ መልስ መስጠት አልችልም። ይሁን እንጂ የሚሰማኝን እና ማስበውን ለመናገር ያክል፣ በመጀመሪያ የኛ ችግር ድህነት ነው። ድህነትን መታገል፣ ድህነትን ማስወገድ ነው። በመጀመሪያ ደረጃ ድህነት ምንድን ነው፣ ድሃ ማለት ምን አይነት ሰው ነው የሚለውን ጥያቄ ለመመለስ ልሞክር።
በኔ እምነት ደሃ ማለት ካፒታል የሌለው ሰው ማለት ነው። በቃ ካፒታል የሌለው ሰው ነው። ድህነትን ለመታገል የሚያስችል ካፒታል የሌለው ሰው ደሃ ነው። ስለዚህ ይህንን ደሃ ሰው ካፒታል አግኝቶ ድህነትን እንዲታገል ለማድረግ ምን መደረግ አለበት ነው። ይሄ ከሆነ መርሱ ካፒታል እንዲያገኝ ማድረግ ነው። ታዲያ ለዚህ ድህነትን ለመታገልና ደሃውን ከድህነት ለማላቀቅ ምቹ ሁኔታ የሚፈጥር ስርዓት ምን አይነት ስርዓት ነው? ምን አይነት የኢኮኖሚ ስርዓት መዘርጋት አለበት ማለት ነው። በመሰረቱ ካፒታል ለማግኘት መንግስት የሚቋቋመው መንግስት አገሪቱን የሚመራው መንግስት ማድረግ ያለበት እነዚህ አብዛኛው ድሃ ሆኖ የሚኖርባት ሀገር እንደመሆኗ መጠን ኢትዮጵያ ለድሆች ነው ቅድሚያ መስጠት ያለበት። ይሄ ቅድሚያ መስጠት ሲባል ምን ማለት ነው? በነጻ ብር ይስጣቸው ማለት አይደለም አይደለም። ነገር ግን ድህነትን ለመታገል የሚያስችላቸው የሥራ መሳሪያ የሚያሟሉበትን፣ ቴክኖሎጂ የሚገዙበትን፣ ሌሎችም ነገሮች ማሟላት ማለት ነው። እንዴት ነው ይሄ የሚሟላው? በብድር ሊሟላ ይችላል። እና የመንግስት ስራ ኦፖርቹኒቲ መፍጠር ነው ማለት ነው። ስለዚህ በአሁኑ ዘመን እንደውም በአንዳንድ አካባቢ ኦፖርቹኒቲ ካፒታሊዝም የሚባል አለ። ይሄ ኦፖርቹኒቲ ካፒታሊዝም ምንድን ነው? ይህንን ድህነትን ለማስወገድ የሚታገለውን የህብረተሰብ ክፍል ኦፖርቹኒቲ መፍጠር፣ ለሱ ካፒታል የሚያገኝበትን ኦፖርቹኒቲ መፍጠር። እስካሁን ድረስ በመንግስት በኩል የተለያዩ ሙከራዎች እንደሚደረጉ ሩቅ ሁኜ እኔ ቅርብ አይደለሁም፣ የመንግስት ቅርብ ሰው አይደለሁም፣ ግን በሩቅ እንደ ማንኛውም ዜጋ የምከታተለው ምንድን ነው፣ ለምሳሌ አንድ ዘመን ላይ ኤክስቴንሽን የሚባል ፕሮግራም ተጀምሮ እንደነበር አውቃለሁ፣ ፓኬጁን አውቃለሁ። ከዛም በኋላ ደግሞ አሁን አነስተኛና ጥቃቅን እየተባሉ የሚደራጁ የህብረተሰብ ክፍሎች የሚያደርጉትን እንቅስቃሴ እረዳለሁ። የብድር አቅርቦት አለ፣ የቴክኖሎጂ አቅርቦት አለ። ነገር ግን ይሄ ምን ያህል ነው? ከዚህ የተሻለ ሊሰራ አይችልም ነበር ወይ የሚለውን ጥያቄ ግን አነጋጋሪ ነው። እስቲ ወደዛ እንሄዳለን። ምክንያቱም በቀጣይ አሁን እያንዳንዳችሁ እንዴት ነው የምታዩት አሁን ያለውን ሁኔታ እንዴት ነው የምታዩት? አሁን ቀደም ብለው እርሶ እንደ ገለጹልኝ ከሆነ ፕሮፖር ወይም ደግሞ ለድህነትን ለማጥፋት ወይም ከድህነት ጋር የሚደረግ ትግልን አቅጣጫ አድርጎ የያዘ ነው ይላሉ። ራሱ ይሄ ልማታዊ ዲሞክራሲያዊ የተባለውም እንደዛ ነው ይላሉ። ስለዚህ አሁን ባለፉት የመጣንባቸውን ሂደቶችን እርስዎ አሁን ከዚህ ካስቀመጡት አኳያ ሊሆን የሚገባው ካሉት አኳያ እንዴት ነው የሚገመግሙት? በዛ ጀምረን እያንዳንዳችሁ እንዴት እንደምታዩት ይህንን፣ ከዛ ከተነሳም በኋላ ምንድናቸው ህጸጾች ወደሚለው ደግሞ እንገባለን። እሺ፣ እኔ በመጀመሪያ ደረጃ አይዲዮሎጂውን መቼስ መነሻችን ሬፈረንስ መኖር አለበት። ለአንድ የፖለቲካ ስርዓት ሬፈረንስ መኖር አለበት። ይሄ ሬፈረንስ አይዲዮሎጂ ነው ለእኔ። ስለዚህ አሁን ቅድም እንዳልኩት ካፒታል መፍጠር ከሆነ ኢሹ ትልቁ ነገር ድህነት የሚወገደው በካፒታል ነው ብለን ካመን የምንከተለው ስርዓት ካፒታሊዝም መሆን አለበት ማለት ነው። አሁን ብዙ ሰዎች ምን ይላሉ? ነጭ ካፒታሊዝም፣ ኒዮ ካፒታሊዝም እንዲህ የሚባል ነገር አለ። አይደለም። ቤዚክ ፕሪንስፕሉ ሀብታም ለመፍጠር ነው ትግሉ መሆን ያለበት። ድህነትን ታግሎ ሀብታም ለመፍጠር፣ መካከለኛ ገቢ ያለው ለመፍጠር፣ ከድህነት የተላቀቀ ህብረተሰብ ለመፍጠር ከሆነ ስርዓቱ መከተል ያለብን ስርዓት ኢን ፕሪንስፕል ካፒታሊዝም መሆን አለበት። ይሄ ካፒታሊዝም ሰዎች ካፒታል የሚያፈሩበት፣ የሚያሳድጉበት፣ ከድህነት የሚላቀቁበት ስርዓት መሆን አለበት። አሁን እኛ ካፒታሊዝምን ቀደም ባለው ስርዓትም እንዲሁ ስላወገዝ ነው ስለተጠላ፣ የተለያየ ስም ስለተሰጠው፣ ልክ ለአንድ የህብረተሰብ እድገት ወይንም ደግሞ መሻሻል እንደማይጠቅም የጥቂቶች ብቻ
ሀብት የሚፈራበት ተደርጎ የሚታይበት ሁኔታ ነው ያለው። ካፒታሊዝም ስንል ደሃ አንድ ሰው ለምሳሌ ደሃ ሆኖ በመፈጠሩ የሱ ጥፋት አይደለም። ደሃ ሆኖ መሞት ግን የሱ ጥፋት ነው። ድህነትን ሳይታገል መሞት ግን የሱ ጥፋት ነው። በሌላ በኩል ደግሞ ድህነትን ለማስወገድ እየተፍጨረጨረ መንግስት ካረዳው ግን የመንግስት ጥፋት ነው። ስለዚህ አሁን እስካሁን ድረስ በተመለከትነው እነቱን ለመናገር ግብርና መር ማለት እኮ ገበሬውን የህብረተሰብ ክፍል ለማገዝ የተቀየሰ ፖሊሲ ማለት ነው። ይሄ ጥሩ ነው። ነገር ግን ይሄ በትክክል ሰርቷል ወይ? ትኩረት ተሰጥቶታል ወይ? ገበሬው በእርግጥ ከድህነት ተላቋል ወይ? የተላቀቀ የህብረተሰብ ክፍል፣ የተላቀቀ የገበሬ ክፍል ሊኖር ይችላል በተወሰነ ደረጃ። ነገር ግን አሁንም ፎከስ ተደርጎ መሰራት ያለበት ነገር ገበሬው የእርሻ መሳሪያውን እንዴት ነው የሚያሻሽለው? የትራክተር ባለቤት የሚሆነው እንዴት ነው? ዘመናዊ ዘር የሚያገኝበት መንገድ እንዴት ነው? እና የመሳሰሉ ከግብርና ስራ ጋር የተያያዙ እንዲሁ ዝም ብሎ ገበሬው ሰነፍ ነው፣ ገበሬው አልተማረም የሚባሉ ስበቦች አይሰሩም። ገበሬው ሃርድ ወርከር ነው። የኢትዮጵያ ገበሬ ሃርድ ወርከር ነው። ለፍቶ ጥሮ ግሮ የሚኖር ነው። የሚፈልገው እገዛ ነው፣ ኦፖርቹኒቲ ነው። ማናችንም ቢሆን ኦፖርቹኒቲ ካልተፈጠረልን፣ ኦፖርቹኒቲ ካልተመቻቸልን በስተቀረ ምንም ነገር ማድረግ አንችልም። የሚፈጠረው የኦፖርቹኒቲ አይነት ሊለያይ ይችላል። ስለዚህ አሁንም መንግስት ልዩ ትኩረት ሰጥቶ ለምሳሌ ላንድ ለቢዝነስ ኢንቲቲ 500 200 ምናምን ሚሊዮን ብር ብድር ከሚፈቀድ ትኩረት ተሰጥቶ የ500 ሚሊዮን ብር ለስንትና ስንት ሺህ ገበሬዎች ህይወት መለወጫ የስራ መሳሪያ መግዣ የብድር ፋሲሊቲ መፍጠር ይቻላል። ብድሩን ደግሞ ከሰጠሽ በኋላ 3 አመትና 4 አመት እስከ 5 አመት ድርጊዜ ድረስ ግሬስ ፔሪድ መሰጠት አለበት። ያ የራሱን ካፒታል የራሱን መጠባበቂያ ገንዘብ ሴቭ የሚያደርግበት ጊዜ ነው። እና ገበሬው ይከፍላል። ከመሃል ከተማ ብዙ ሚሊዮኖች ተበድረው ከሚበላሽ ብድር ይልቅ ገበሬው ተበድሮ እርግጠኛ ነኝ ብድሩን ይከፍላል። ትንሽ ነው ፌል ቢያደር። እሺ እሺ፣ አቶ ሞላ ዘገዬ ወደ ሌላኛው እንግዳይ ልሂድ። አቶ ክብሮም ተክላይ የኢዴፓ ፓርቲ፣ እርሶስ እንዴት ነው የሚገመግሙት እስካሁን የመጣንበትን የልማታዊ ዲሞክራሲያዊ አቅጣጫ? ኦኬ እሺ፣ አመሰግናለሁ ወይዘሮ ሚሚ ለዚህ ፕሮግራም ስለጋበሽን በፓርቲያችን ስም ማመስገን ፈልጋለሁ። በቀጣይ መናገር እንፈልገው የኛ ሀገር ላይ አሁን ላለው ኢኮኖሚያዊ ስርዓት ልማታዊ ዲሞክራሲያዊ መንግስት ነው ኢህአዴግ የሚከተለው። አብዮታዊ ዲሞክራሲ ሲስተም ነው የሚከተለው። ብዙዎቹ ችግሮች የኢኮኖሚ ስታግናንት ማድረግ የሚፈጠረው ከሚከተለው ስርዓት በመነጨ ነው። ይህም በተለያየ መልኩ ማየት ይቻላል። የመጀመሪያው ሲስተሙ ራሱ ይህን ምለው ከራሱ ኢህአዴግ ካወጣቸው ሰነዶች በመነሳት ነው። ነጻ የገበያ ስርዓትን አይቀበልም። ነጻ የገበያ ስርዓትን የተከተልኩት ሁኔታዎች ስላስገደዱኝ እንጂ ውስጤም ሞቅታ ስለፈጠረበት ነው ብሎ አያምንም። ይሄ ነው የመጀመሪያው ችግር። ስለዚህ እንደ ልብ ህዝቡ እንዲንቀሳቀስ፣ ዜጋው ተንቀሳቅሶ እንዲሰራ የሚያረግ ሲስተም የለም። ሁለተኛ ሞኖፖላይዝድ የሆነ ሲስተም መጠቀሙ በትንሹም በትልቁም ኢኮኖሚያዊ ጉዳዮች ላይ ኢንተርፍራንስ ማብዛቱ ሌላኛው ችግር ነው። እነዚህ አይነት ችግሮች አገሪቱ ላይ በበቂ ሁኔታ ኢኮኖሚው እንዳያድግ አድርገውታል። ሶስተኛ ግልጽ ይሁን፣ ምክንያቱም
ኢኮኖሚው እንዳያድግ ማለት አንችልም ማንችልበት ምክንያት መቼም በአለም አቀፍ ደረጃ ያሉ እንዲህ አይነት አገራትን ያገራትን ኢኮኖሚ የሚከታተሉ ግዙፍ ተቋማት ያገሪቱ ኢኮኖሚ በከፍተኛ ፍጥነት ያደገ መሆኑን መስክረዋል። እነኚህም ኢንዲኬተሮቻቸውንም አይተው በእንደዛ አይነት መንገድ ስለሆነ ኢኮኖሚው በፍጥነት እየሄደ መሆኑን አቃለን። ተጠቃሚነትን በተመለከተ በዚህ ኢኮኖሚ እድገት ውስጥ ተጠቃሚዎችን በተመለከተ በርካታ የሚነሱ ጥያቄዎች አሉ። የት አለ እኛ ጋር መች ደረሰ እድገቱ የሚሉ በርካታ ጥያቄዎችም አሉ። ነገር ግን ኢኮኖሚው ያለበት ደረጃ እንግዲህ በኢኮኖሚስቶችም ግምት ሆነ በአለም አቀፍ ተቋማት ይሄን ጉዳይ በሚከታተሉ አለም አቀፍ ተቋማት የኢትዮጵያ ኢኮኖሚ ያደገ መሆኑን እንዲያውም ከፈጣን ኢኮኖሚዎች አንዱ መሆኑ ተገልጿል። ስለዚህ ይሄ ኢኮኖሚ የሚፈልገውን ያህል ተጠቃሚነት አምጥቷል አላመጣም የሚለው ለጥያቄ ክፍት ሆነና ለውይይት ክፍት ሆነ ቢሆንም አንድ ነገር ግን ሁላችንም ልንከደው ማንችለው አገሪቱ በፈጣን ኢኮኖሚ እድገት ላይ መሆኗን ነው። ይቀጥሉ። እሺ አመሰግናለሁ። ልክ ነው። አገሪቱ ያደገች አይደለም ምንም እድገት የለም ይያለን አይደለም። ያገሪቱ እድገት አንደኛ ጤናማ አይደለም፣ ሁለተኛ ያገሪቱ እድገት በበቂ ሁኔታ ማደግ ያልቻለው ከሚከተለው የስርዓት ሲስተም በመነጨ ነው ነው። እነዚህ አይነት ነገሮች ደግሞ የመሬት ፖሊሲውን ብናይ ገበሬውንም ሆነ ሌላውን የከተማውን ኗሪ በበቂ ሁኔታ የሚያለው የመሬት ፖሊሲ አይከተልም። ሁለተኛ በፖሊሲው ላይ በአግባቡም በቅጡም ያልተገለጸ የስነ ህዝብ ፖሊሲ ድክመት ራሱ ዲፔንደንሲ ሬሾችን 83% እንዲሆን አድርጎታል። 17 ሰው ሰርቶ 83 ሰው የመቀለብ ግዴታ አለበት። ሌላኛው አግሪካልቸራል ዴቨሎፕመንት ኤዲኤል ላይ የሚባለው አግሪካልቸራል ዴቨሎፕመንት ሊድስ ኢንዱስትሪያላይዜሽን የሚባለው ሲስተም ነው የሚከተለው ያዲግ። በዚህ ሲስተም ውስጥ ተገቢ የሆነ እድገትን ማምጣት አልቻለም። አሁንም ከ10 ሰው አንድ ሰው ይራባል። 10 ሚሊዮን ገደማ ሰዎች የምግብ እርዳታ ጠያቂዎች ናቸው። የሚከተለው የግብርና ፖሊሲ ደካማ መሆኑን ያሳያል። ስለዚህ ኢኮኖሚያዊ ፕሮብሌሞች የሚፈጠሩት ከሚከተለው ፖሊሲ በመነጨ ነው ነው እኛ ያልን ያለ ነው። ስለዚህ እነዚህ ነገሮች አንደኛ ራሱን በየትኛውም ነገር ላይ መገኘቱ የትኛውም ኢኮኖሚያዊ ጠቀሜታ ላይ እሱ ባሰመራት መስመር ብቻ ኢህአዴግ ባሰመረው መስመር ብቻ ሰው እንዲገባለት ወር እንዲሄድለት መፈለጉ የመፈረጅ አካሄዱ ይሄን ፕሮብሌም ፈጥሮታል ብለን ነው እኛ ምናምን። በተቻለ መጠን ወደ በርካታ ችግሮች ባሉበት በዲሞክራታይዜሽኑና በዛዘርፍ ላይ ያልገባ ነው ዋናው ምክንያት በርግጥ የተያዘ ነው። የሆነ ሆኖ ግን እስካሁን የመጣንበትን ብለን ስንገመግም በአጠቃላይ ይህ ፖሊሲ ተግባራዊ ከተደረገ በኋላ እንግዲህ አንደኛው የእንዲህ አይነት ፖሊሲ መገለጫው መንግስት የተወሰኑ ዘርፎችን ይዞ ማኔጅ ያደርጋል፣ የተወሰነ የህዝብ ሀብትን ያስተዳድራል። ይሄ የህዝብ ሀብት ደግሞ በተገቢው መንገድ ተስተዳድሮ ተመልሶ ለህዝቡ ጥቅም እንዲውል የሚያደርግበት ለምሳሌ ቀደም ብሎ ሁላችሁም እንደገለጻችሁት ከድህነት ለመውጣት በሚደረግ ጥረት ውስጥ ያለን የጋራ ሀብት ለጋራ ጥቅማችን መዋል ስላለበት ይሄንን የጋራ ሀብታችንን እናንተ የኢትዮጵያ ህዝቦች በመረጣችሁት መንግስት አማካኝነት በጥንቃቄ ሳይባክን በተገቢው መንገድ ለህዝብ አገልግሎት እየዋለ መሰረተ ልማቶችን ብዙ ነገሮችን እስከዛሬ ድረስ መንግስት እየሰራቸው የምናያቸው ነገሮች የሚያደርግበት አቅም እንዲኖረው መንግስት
ጣልቃ የሚገባበት ኢኮኖሚ ነው ኢኮኖሚያችን። ይሄ ደግሞ በኢዴፓም በተወሰነ ደረጃ አለ። ኢዴፓ ራሱ ሙሉ በሙሉ ሊበራል አይደለም። ሙሉ በሙሉ ሊበራል ምንላቸው መንግስትን ከብዙ ዘርፎች ውስጥ የሚያስወጡ ናቸው። በዚህ ደረጃ እናንተም ብትሆኑ ብዙም ርቃችሁ ሄዳችሁ አይደላችሁም። ስለዚህ በአተገባበር ዙሪያ ነው እያነሱልኝ ያሉት አቶ ክብረ። ኖ ኖ መጀመሪያው ከአይዲዮሎጂው ተነስተን ብናየው እኛ ሊበራል ዲሞክራሲ ነው የምንከተለው። ብዙም ሊበራል አይደለንም አይደለም። እርግጥ ሴንተር ራይት የሚባለው ናይንት ሊበራል ዲሞክራሲ ነው የምንከተለው ለዘብተኛ። ያ የሆነበት ሁኔታ ደግሞ የሀገራችን ነባራዊ ሁኔታ ሊበራል ዲሞክራሲን በበቂ ሁኔታ ለመተግበር የሚያስችል የኢኮኖሚ ስርዓትን ስላልፈጠረች ስላልተፈጠረም በሂደት ሊበራል ዲሞክራሲ የሚሆኑ ሂደቶችን ያስቀመጥን ለዛ የሚሆኑ መንገዶችን እየጠረግን እያሰፋን ሊበራል ዲሞክራሲን አገራችን ላይ በተሻለ ሁኔታ ማስፈን ነው ፋይናል ዴስቲኔሽን። ብዙ ልዩነት የለውም። ይሄም እኮ ያው የነሱንም ሰነድ ነው። በአባባሌ ምንድነው በዋንኛ ደረጃ አሁን ለምሳሌ ቀደም አቶ ሞላ ነጭ ካፒታሊዝም ያሉትን አይነት አይደለም። ሁሉን ነገር ገበያዊ ቆጣጣረው የሚል አይነት አይደለም። አረለም ግን ያንንም ማለቴ ነው ወደ ዝርዝር እንዲገቡልኝ አይደለም። የፓርቲው ፕሮግራም ነው የፓርቲው ፕሮግራም አረለም ከኢህአዲግም ይለየንን ነጥቦች ማስቀመጥ ስላለብኝ ነው። ኢህአዲግ አለገደብ ህጋዊ ገደብ ሳይያስቀምጥ ኢኮኖሚው ላይ አስፈላጊ ሆኖ ባገኘው መጠን በሙሉ የመግባት መብት ለራሱ ሰጥቷል። ይሄ ሰነዱ ላይ በደንብ ቁልጭ ብሎ የተቀመጠ ነው። እኛ ህጋዊ የሆነ መንግስት ሊይዛቸው ጃይንት ይሆኑ ህዝቡ በበቂ ሁኔታ እንትን ያላለባቸው የኢትዮጵያ ባለሀብት ሊሳተፍባቸው የማይችለውን ኢኮኖሚው ፖለቲካው ማህበራዊ እንትናችን አይፈቅድም ብለን ባሰብናቸው ነገሮች ላይ ነው የመንግስት አልቃ ገብነት ተገድቦ እሺ መግባት ያለበት ነው የኛ ሀሳብ። አቶ ጸደቀ ወደ እርሶ ልምጣ። እርሶስ በእነኚህ 210 አመታት በአብዮታዊ ዲሞክራሲ ቅኝት የልማታዊ ዲሞክራሲያዊ መንግስት ልማታዊ የሆኑ ባለሀብቶችን በመፍጠር ኢኮኖሚውን አንቀሳቀሳለሁ ብሎ ሄዶ በዚህ ሁኔታ እርሶም የዚህ አንድ አካል ሆነው እየኖሩ ያሉ ስለሆኑ እርሶስ እንዴት ነው የሚያዩት የመጣንበትን 210 አመታት? እሺ አመሰግናለሁ። እዚህ መጀመሪያ በዛሬው ዕለት ጋብዘሽኝም እዚህ ላይ እንድመጣ ይሄንንም እንዳዳምጥ ለአድማጮችም የሐሳቤንም እንዳካፈል ስላረክሽኝ አመሰግናለሁ። ከምስጋናይ ጋር ሌላ አብሬ ደግሞ ተጨማሪ ማመስገን የምፈልገው ነገር በአሁኑ ሰዓት መነጋገር ያለብን በለት እንጀራችን ጉዳይ ላይ በኢኮኖሚው ጉዳይ ላይ ብዙ ሰዎችን ለብዙ ሰዎች ተጨባጭ ምላሽ የሚጠብቁበትን ጉዳይ ላይ መሆኑን ይሄም ደግሞ ልማትና ኢኮኖሚያዊ ጥቅሞችን ለሁሉም ሰዎች ፍትሃዊ በሆነ መንገድ እንዲዳረስ ማድረግ በሚለው ላይ መሆኑ ዳመሰግንሽ ወዳለሁ። በጥያቄሽ ላይ ከመመለሴ በፊት ግን መንደርደሪያው ላይ ተናገርሽው ነገር አለ። ጋዜጠኛ መቼም አንቱ አይባልም ብዬ ነው አንቺ ማለት እሺ። እና ቀውስ የሚል ቃል እና በአገር በቀል ቢዝነሶች ላይ ያነጣጠረ የምትል ቃል የተጠቀምሻታለች ማለት በእነዚህ ነገሮች ላይ ያለሽ በመጀመሪያው ላይ ያለሽ ግንዛቤ የአንቺ ግንዛቤ እንዳለ ሆኖ በእኔ በኩል ግን በሀገር በቀል ቢዝነሶች ላይ ያነጣጠረ ነገር እኔ አላስተዋልኩም። አነጣጥሮ ድጋፍ ያለ መስጠት ድክመት ሊታይ ይችላል። አነጣጥሮ የመጉዳት አይነት ነገር ከሆነ እንደምታው ንግግርሽ ውስጥ ያንን እንደማልስማማበት ተናግሬ ማለት ነው ስለምፈልግ ነው። ሁለተኛው ደግሞ ቀውስ የሚለው ቃል በአብዛኛው በተለምዶ በዕለት ተዕለት ንግግራችን ውስጥ ቀውስ ከእንግሊዝኛው ኪዮስ ጋር
ነው ክራይሲስ ተዛማች በመሆኑ ነው ተረድቼሽ ያለው ልክ ነው አንቺ ክራይሲስ ለማለት በተራማጅ መዝገበ ቃላት ላይ ክራይሲስ ማለት ክሪቲካል ፖይንት ማለት ስለሆነ አድማጮች ይሄን ማለትሽና ለማለትሽ እንደሆነ ለሁሉም ሰው ብዙ ጊዜ ስናወራ ስለከረምን ክራይሲስ የሚለውን የሚተረጉመው ቀውስ ነው ልክ ነሽ ለዚህ ነው ያ ቃሉ ያ ስለሆነ ነው ክራይሲስ ላይነን እነኚህ አነሳዋቸውም ደግሞ በተለያዩ ወገኖች የሚሰነዘሩ የሚሰነዘሩ ትችቶችን የሚሰነዘሩ አብዛኞቹ ደግሞ ምንድን ነው ጉዳዩ ምን ከመሆኑንም ካለማወቅም ነው እንዴት ነው ይሄ ነገር የታቀደው እንዴት ሊሰራ ነው የተቀመጠው የሚለውንም ነገር ካለማወቅም የተለያዩ ዘመቻዎች አው አገር በቀል ተቋማት ላይ ምክንያቱም ለውጪ ቢሆን ይሻላል ውጪ ማኔጅ ቢያደርገው ይሻላል ውጪ ቢገባ ይሻላል ሚሉ ነገሮችም ስለሚመጡ ከዛ አቋያ ነው ጥሩ ነው እኔ መነሻዬ ለማንሳት ነው አንተ ነገር ሷላይ ነች ለኔ ብዬ ነው አዎ እኛም የኛም አንደኛው በይሄው እንዲህ አይነቱ ውይይት ይጀመር እና እንወያይበት የተለያዩ ሐሳቦች የተለያዩ አመለካከቶች ይንሸራሸሩበት ብለን ማንደኛው ለፕሮግራሙ መነሻ ምክንያት የሆነው ተጠቃሚው ማህበረሰብ ያውቃል ወይ ተጠቃሚው ማህበረሰብ ይሄንን የታዘውን አገሪቱ የምትጓዝበትን የኢኮኖሚ ስርዓት በተመለከተ ከተጠቃሚነቱ አኳያ ምን አይነት የኢኮኖሚ ስርዓት ነው ይሄ የኢኮኖሚ ስርዓት ለምንድነው ብዙ ሀብቶች ለውጪ ክፍት ያልሆኑት እንዴት ነው ፍትሃዊ የሀብት ክፍፍልስ የሚመጣው እንዴት ነው የሀገር ውስጥ አቅም የሚገነባው ነኝ ናቸው አንኳር የሆኑት ለሀገሪቱ ጥገኛ ያልሆነ ኢኮኖሚ በመገንባት ሂደት ውስጥ ያ ብቻ ሳይሆን የሀገሪቱ ህዝቦች ደግሞ የሀብታቸው ባለቤትም የሚሆኑበት ሌላ ባለሀብት መጥቶ የሀገሪቱን ህዝቦች ሰራተኛ የሚያረግበት ሳይሆን ራሳቸው ባለቤት የሚሆኑበት እንዲህ አይነት ስርዓት ነው ለዚች ሀገር የሚያስፈልገው ስለዚህ ይሄ የተጀመረው ሂደት እና አሁን ያለንበትን ሂደት ማወቅና መገምገሙ ለቀጣዩ ምክንያቱም ይለወጣል ነባራዊ ሁኔታው እየተቀየረ በሄደ ቁጥር የኢኮኖሚ አቅጣጫችንም ይለወጣል ቀደም አቶ ሞላ እንዳሉት ቀስ በቀስ ወደ የሚባለው ወደ ካፒታሊዝም ሆነ ወደ ሊበራሊዝም ወደዛ የሚከደበትም ሁኔታ ይኖራል ግን እስካሁን የመጣንበትን ሂደትስ እንዴት ነው የምናየው ከዛም ተነስተን በኋላ ወደ ዝርዝሮች ለመግባት ነው ለዚህ ነው ምን ማለት ነው አለ ከመጀመር ይፈልኩት ቀውሱ ክራይሲስ የሚለውን ቃል ከወሰድን ክራይሲስ የሚለውን ለብዙሃኑ ለኛም እዚላለ ነውም ሰዎች እኔ እንዴት እንደምረዳው አስረድቼ ለመነሳት ፈልጌ ነው ጥሩ ወሳኝ ወይም ክሪቲካል የሆነ ቦታ ላይ ነው ያለነው በተለምዶ መንታ መንገድ የሚባለው አይነት ያ መንታ መንገድ ግን ግድ የጥፋትና የልማት መንገድ ላይሆን ይችላል ሁለቱም መንገዶች ወደ ልማት የሚወስዱ ከሆነው በሁለቱ መንገዶች የምንከተላቸው መንገዶች የልማት መንገዶች ምን ያህል ሰውን ባለሀብት ያደርጋሉ ምን ያህል ሰውን ተጠቃሚ ያደርጋሉ ከሚለው አንፃር ነው የኔ ደግሞ የኔ ሐሳብ እኔ አሁን ሁሉም ሰው እይታ አለው የኔ እይታ የሚመጣው ከባለሀብት ወይም ከአሰሪ አንግል ስለሆነ እኔ ባለፉት 26 አመታት የፈጀ ድርጅት አለኝ 33 አመቴ ነው እንደ መሐንዲስ ሆኜ እየሰራ ባለፉት መንግስታት ውስጥ መሆነ በተለያዩ ተቋሞች ውስጥ በሰራሁበት ሂደት ውስጥ ያሁን ወቅት የተለየ የሚያደርገው እኔ ቢዝነሴን ለመቅረጽ ኢህአድግ ፕሮግራም አለው ኢህአድግ በነገራችን ላይ ግንባር መሆኑን ብዙ ጊዜ እንረሳለን ግንባር እስከሆነ ድረስ ሪዮት ዓለም የለውም ግን ያው ሪዮት ዓለሙን ሰዎች ኮመን የሆኑትን ፕሮግራሞች ኦቨርላፕ የሚያደርጉትን በማየት ባይምፕሊኬሽን ሪዮት ዓለምን መውሰድ ይቻላል እንጂ ይሄ ነው ሪዮት ዓለሙ ብሎ የተጻፈ ነገር እኔ አላውቅም ነገር ግን ፕሮግራሞች ስላሉት በተለይም ከ2002 በፈረንጆች አቆጣጠር ወይም ከ94 በኋላ ያለው ከተሐድሶ በኋላ የመጣው ፕሮግራም እና በተለያዩ ሰዓታት የሚያወጣቸው በተለያዩ ወቅታዊ ጽሁፎችን በመንተራስ
አንድ የኔ አይነት ባለሀብት የረጅም ጊዜ ቅዱን ምንት እንዲንተራስ የሚያደርግበት የኢኮኖሚክ ራሽናል ማውጣት ይቻላል። እና ዛ ኢኮኖሚክ ራሽናል ውስጥ በጣም ያስደሰተኝ ነገር ሞላ ዘገየ በጣም ብዙውን ነገር እንደውም እንደ ብዙውን ሳማራይዝ አድርጎታል። ልክ ነው። ማስጨበጥ የሚፈልገው ነገር ካፒታል መፍጠር ዋናው ነገር ነው። ብዙሃኑን ተጠቃሚ ማድረግ፣ ብዙሃኑ ደግሞ አርሶ አደር ከሆነ ግብርና ላይ ያተኮረ ወይም ገጠር ላይ ያተኮረ የትራንስፎርሜሽን ስራ መስራት ዋናው አጀንዳችን ሆኖ በግሎባላይዜሽን ውስጥ ስለሆነ ግን ፐርፎርም የምናረገው ቴክኖሎጂውን ስለምንፈልገው በርና መስኮታችንን በምንከፍትበት ጊዜ የህዝባችንን ጥቅም አሳልፈን እንዳንሰጥ እንዴት አድርገን ሁለቱን ነገሮች እናቻችልም ይለው የሰላምሮም ቅን ልቦናም ግልጽነትም ብዙ ነገርም ስለሚጠይቅ ነው። ካፒታሉ ደግሞ የግድ ጉዝ ካፒታል ብቻ አይደለም፣ ማህበራዊ ካፒታልም ሆነ የመንግስት ካፒታልም መከማቸት አለበት። መንግስት ቅንና ለህዝብ አገልጋይ እስከሆነ ድረስ የስቴት ካፒታል ክምችት ክፉ ነገር አይደለም። የኛ በእኛ እጅ ባይሆንም ፍጆታውንና ጥቅሙን እናንከብካቢውን በስቴት ካፒታልም ሆኖ የምናገኝ ከሆነ ያው ሀብታም ሆነናል ማለት ነው። የኛ ምዝገባው በእኛ ስም መመዝገብ የለበትም ማለት ጥሩ ኑሮ ለመኖር በሌላ ሰውም ሆኖ እኩል ልንጠቀምበት እስከቻልን ድረስ አሁን። ስለዚህ እኛ በተለይ እንደኔ አይነት ባለሀብቶች በብዛት የምናተኩረው ድርጅታችን ዘላቂ ሆኖ ቢዝነሳችን ዘላቂ ሆኖ ሊቆይልን ለትውልድ ሊተላለፍልን የሚችለው የመንግስትን የህዝብ ተቀባይነት ያገኘ የኢኮኖሚ ፖሊሲ አስረግጠን የራሳችንን ቢዝነስ ፕላን ስንቀርጽ ነው ብለን ስለምናምን፣ ለምሳሌ አሁን በፍሊንትስቶን በእኔ በጣም ከሁሉም ስራዎች አንገብግበን የምናየው የቤቶች ልማት ፕሮግራምንና የገጠር ትራንስፎርሜሽን ፕሮግራም። ምክንያቱም ሁሉም ሰው ቤት ይፈልጋል። ቤት የማይፈልግ ሰው የለም። ቤት የመግዛት አቅም ምን ያህል ሰው አለው ነው። ሁሉም ሰው ከፍተኛ ገቢ እንዲኖረው ይፈልጋል። ሁሉ ምን ያህል ሰው ከፍተኛ ገቢ የማግኘት አቅም አለው ነው። ስለዚህ የገቢ በጨመረ ቁጥር ትርፍ ተቀማጭ ገንዘብ ስለሚጨምር ቤት ገዢ ይኖራል፣ ቤት ፈላጊ ብቻ ሳይኖር። ስለዚህ የመንግስት ገቢን የሚጨምሩ ፕሮግራሞችን ከትርፋችን ቆርሰን ማገዝ ለራሳችን መልሶ ለዛሬ 10 አመት ለዛሬ 5 አመት ቢዝነስ መመለስ ስለሆነ በገጠር ልማትና በከተማ ልማት አጀንዳዎች ላይ መንግስትን ደግፋለን። ገቢን መጨመርና የካፒታል ክምችትን ያተኮሩ ፕሮግራሞች ላይ እንሳተፋለን። ከሁሉም በላይ ደግሞ ሰላምን የሚያመጡ ጉዳዮች ላይ ስራ ትተንም ቢሆን በተለያየ ቦታ ይሄዳል እንገኛለን፣ እንመክራለን። ይሄ ለሁላችንም እንጀራችንን ማመቻቸት ስለሆነ በዛ አንጻር ነው የመንግስትን የልማታዊ ዲሞክራሲያዊ ፕሮግራሞች ሆነ ርዕዮተ ዓለሙን መርጠህ እንዳንተ ማየት ከቻልክ ርዕዮተ ዓለሙን ምንም ማየት ያለብን ብዬ ነው ማምነው። ይሄ ነው መነሻ ሐሳቤ። ስለዚህ በእርሶ ግምገማ መሰረት ይሄንን ያለፈውን 26 አመት ይሄን የመጣንበትን 26 አመት ሌሎቹ ከሚያነሷቸው አሁን ለምሳሌ በተገቢው መንገድ ከዚህ በላይ ሊሆን የሚችልበትን እድል በተወሰነ ደረጃ የታጣበት ሂደት ቢኖርም የተያዘው አቅጣጫ ግን እስከዛሬ የመጣንበት አቅጣጫ ግን ለሀገሪቱ እና ለህዝቦቿ የሚጠቅም ይሄ ፍትሃዊ የሆነ የሀብት ክፍፍል የሚለውም በተወሰነ ደረጃ ተግባራዊ የሆነ እየሄደ ነው የሚሉን እርሶ ስለ በምን አይነት መንገድ ነው የሚገመግም? አሁን ሪፖርት ካርድ ስጡ። እውነት ለመናገር እኔ አሁን እንዱል መጻደቅ ካላልኩ በስተቀር የኢትዮጵያ መንግስትን ለመገምገም የሚያበቃ አእምሮም ልብም አለኝ ብዬ አላምንም። እንዴ ማንም ዜጋ መገምገም ይችላል። እንደ ዜጋነቴ በመገምገም የተሰጠችኝ መብት ያችሁ በምርጫ ሰዓት የአካባቢ ምርጫ መሆነች የአምስት አመት ምርጫ እዛች ላይ ባሎት ቦክስ ውስጥ ገብቼ መመርጣትን መወሰን ነው። ከዛ ውጪ ለማለት መጀመሪያ የራሴን ጥቅም አሳልፌ ለህዝብ መስጠት አለብኝ አይደል? ሰው መቼም መንግስት በግልጽ የሃይማኖት መሪዎችና የፖለቲካ መሪዎች የሚሉት በግልጽ በልባቸው ምን የሚበሉ
ለህዝብ ቆመናል ብለው ነው እንጂ ለራሴ ጥቅም ብሎ ፖለቲካ ውስጥ የሚገባ ሰው የለም። ስለዚህ እኔ ለራሴ ጥቅም ነው የቆምኩት። ቢገፋ የራሴን ጥቅም ለማመቻቸት የህዝብን ጥቅም ከራሴ ጥቅም ጋር ማቻቻልና ማመሳሰል አጀንዳዬ ነው ብዬ መልሰው የኢትዮጵያ መንግስትን ለመገምገም የሚያበቃ የሞራል ብቃት አለኝ ብዬ አላምንም። ግን የራሴን ጥቅም በተመለከተ መንግስት የመንግስት ፖሊሲዎች የራሴና የመሰሎቼን ጥቅም በተመለከተ የመንግስት ፖሊሲዎች ለኔ ይበጃሉ ወይስ አይበጁም ብዬ መገምገም ግን ይችላል። ይሄ ሞራል ግዴታ ያንን ያንን እኮ ነው። በዛ አንጻር እኔም የጠየኩት ያንን ነው። በዛ አንጻር በራሴ መንገድ ልተርጉም ጥያቄሽ። በዛ አንጻር እኔ ከብዙ ሰዎች ከማውቃቸው ሰዎች በተሻለ መንገድ ባለፉት 26 አመታት ተጠቅሜያለሁ። ባስተሳሰብ አድጌበታለሁ። በሀብት አካብቻለሁ። እንደገና ከሁሉም በላይ ደግሞ ሀብቴ ከብቻዬን ሳይሆን ከብዙ ሰዎች ጋር ተጋርቼ በማፍራቴ መሰሎቼን አበራክቻለሁ። ስለዚህ ይሄ ስርዓት በዚህ ስርዓት ውስጥ እኔ እንደ አንድ ግለሰብ ልሆን የምችለውን ሆኜበታለሁ። ከዚህ በላይ ልሆን እችል ነበር ወይ የሚለው አንድ ከዚህ በፊት መሪያችን ያደረጉት ነገር ተብሎ ሲወራ የሰማሁት ነገር አለ። አንድ የቀድሞ መሪያችን ስማቸውን ላልጥራ ከንቲባ የአዲስ አበባ ከንቲባ አንድ ከንቲባ ወጥቶ ሌላ ከንቲባ በሚተካበት ጊዜ ያንዱ ወጪው ከንቲባ የመጪው ከንቲባ የወጪውን ከንቲባ ጥፋት ዘርዝሮ ሲያቀርቡላቸው ቆይ ይሄን ምገመግመው እርሶ ሲወጡ ነው አሏቸው ይባላል። እና ሰው በሰው ጫማ ውስጥ ሳይገባ ሰውን መተቸት አይችልም። የኢትዮጵያ የፖለቲካ ሰዎች በአብዛኛው እኔ እስከማውቃቸው ኑሯቸውን ከኛ ከባለ ሀብቶቹ እና ከልሂቃን ከሚባሉት ወጣ ብለው ክብራቸውንም የግል ጥቅማቸውንም ዞር አድርገው ለህዝባቸውና ለሀገራቸው ህይወታቸውን እና ምቾታቸውን አሳልፈው የሰጡ ናቸው። ከዚህ ውስጥ ጥቂት ሰዎች እንደ ማንኛውም ሰው ፍጹም ስላልሆነ ተሳስተው ያጠፋሉ። እኛ በአብዛኛው ህዝብ ምን እኛ ማለት በተለይ ባለ ሀብቱ እኛ ከምናጠፋው ጥፋት ኢምንት የምታክለዋን ጥፋት መሪዎቻችን ሲያጠፉ የምንፈርድባቸው ፍርድ የሞራል ደረጃችንን በአብዛኛው እኔንም ጨምሮ ዝቅ ያደርጋል ብዬ ነው የማምነው። ስለዚህ እንኳን በእንዲህ አይነት መንግስት መተቸት ያለበትም ነው የሚሉት መንግስት መተቸት ያለበት ፖሊሲው ውጤቱ ያሰበው ውጤትና ያለመው ውጤት ነው እንጂ ግለሰቦችን ነጥሎ እንዲህ አድርጓል እጁ ተሳስቷል እንዲህ ብሏል የሚል ያተኮረ ትችት አሁን እንደዛ ማንነትን የዘነጋ ነው ብዬ ስለማስብ በአብዛኛው ያንን ደግሞ ለማድረግ እኔ በቂ ቁጥሩም የለኝም። አሁን ለምሳሌ መንግስት ፖሊሲ እንደዛ አይነት ጥያቄ እኮ አይደለም የሚጠይቀው። እኔ አሁን እዚህ ያለነው ኢኮኖሚስትም አይደለንም በባለሙያ ሆነን ያንን ይሄንን እንትን ለመፈተሽም አይደለም። እንደ ዜጋ ግን ይመለከተናል። መመልከት ብቻ ሳይሆን መተቸትም ግዴታችን ነው። ምክንያቱም መንግስት አንድ ነገር ይሄን የኢኮኖሚ ፖሊሲ ቀርጾ ምን ብሎ በዛ ፖሊሲው መሰረት ይችን ሀገር ይለውጣል ለህዝቦቹ ጥቅም ያስገኛል በሚል ተመርጦ ስልጣን ላይ የሚወጣ ነው። በአሁን ሰዓት ደግሞ ምናወራ ያለ ነው ስለዚህ መንግስት ነው። ይሄ መንግስት ፖሊሲ ቀርጾ ስሙን ነግሮን ልማታዊ ዲሞክራሲያ ይባላል ብሎ ነግሮን ላለፉት 20 ምናምን አመታት በዚህ ፖሊሲ እየተመራን እዚህ ደርሰናል። በአሁን ሰዓት ቀደም ብዬ እንደገለጽኩት በብዙ ጉዳዮች ዙሪያ ውይይቶች ማካሄድ አለብን፣ መነጋገር አለብን። የምንነጋገረው ደግሞ በቂ እውቀት እንዲኖረን ነው። በቂ እውቀት በሚኖረን ጊዜ ምክንያታዊ የሆኑ እርምጃዎችን ውሳኔዎችን መወሰን እንችላለን። የህዝብ ውሳኔ ቀደም ብለው እርሶ እንዳሉት በምርጫ ካርድ ሊሆን ይችላል። ህዝብ መናገሪያ መድረክ ካለውና የሚተችበት መድረክ ካለው ደግሞ ምርጫን መጠበቅም አያስፈልግም። በእንዲህ አይነት መንገድ የሰራው ስራ ትክክል አይደለም፣ ይሄንን ስራ ማስተካከል አለብህ
ብሎ ህብረተሰብ በተለያዩ መድረኮች ከተናገረ መንግስት ያን ደሞ ማስተካከል አለበት። የማላክቶች ስብስብ እንዳልሆነ እናቃለን። በመንግስት ውስጥ ችግር ሊፈጥሩ መንግስት ብቻ አይደለም ባለሀብቱም ከባለሀብቱም ችግር አለ በመሰረቱ። ነገር ግን እነኚህ ችግሮች ትልቁን አላማ ተብትበው እንዳያስቀሩት በእነኚህ ችግሮች ምክንያት ደግሞ ትልልቅ ሴቶቻችንን የጀመርናቸው ለሀገራችን ህዝቦች ጥቅም የሚያስገኙ ስትራቴጂዎችና ፕሮግራሞች ደግሞ ጥንቃቄ እንዲደረግባቸው እነኚህን ሁሉ ለማድረግ ትልቁ ነገር ማወቅና መወያየት ነው። በማወቅና በመወያየት መካከል ደግሞ ትችቶች ይኖራሉ ይተቻሉ። መንግስት እዛ ይሄን ኃላፊነት ተረክቦ ሲቀመጥ ከሌላ ተራዜጋ የሚለይበት አንደኛው ባህሪው የሚወስደው ኃላፊነት ነው። ያንን ኃላፊነት የሚመጥን ተጠያቂነትም ይኖረዋል መንግስት። ስለዚህ መንግስትን ከመተቸት ወደ አንድ ለማንዳንድ ተቋማት ለምሳሌ እንደ እርሶ ቤት መስራት እንደመሆኑ መጠን የእርሶ ተቋም ኃላፊነት የኛ ተቋም ኃላፊነት ደግሞ መንግስት ኃላፊነቱን ያለውን ያስቀመጠውን በትክክል ተወጥቷል አልተወጣም የሚለውን በአይነ ቁራኛ ያያይለን ለፓብሊኩ ይሄው ይሄ መረጥከው መንግስት በጥሩ ሁኔታ እየሰራ ነው ጥሩ ከሆነ የሚሰራው እያጠፋም ከሆነ ይሄው እያጠፋ ነው ብለን መናገር አንደኛው የተግባራችን አንደኛው ገጽታ በመሆኑ ይሄንን እናረጋለን በሂደት። ስለዚህ እንዲህ አይነት መድረኮችን እናዘጋጀው የተለያዩ አመለካከቶች ምክንያቱም ዞሮ ዞሮ አገራችን የጋራ ነች የህዝቦቻችን ጥቅም የጋራ ነው የአገራችን ሰላም የጋራ ነው የአገራችን ሉዓላዊነት የጋራ ነው። ነገር ግን ኢኮኖሚ ስንል እነኚህን ሁሉ ነገሮች ሊያናጋብንም የሚችል ነው። ስለዚህ በእውቀት ላይ የተመሰረቱ ውሳኔዎችን መስጠት እንድንችል ባለው ሁኔታ ላይ ግልጽ ውይይት ማድረግ አለብን። ማንንም ሳንፈራ ማንንም ሳንሸማቀቅ ሐሳብ ነው እዚህ እየተፋጨ ያለው። አቶ መላ ዘገየ ይቀጥሉ። አንድ የፖለቲካ ስርዓት ወይንም አንድን ሀገር የሚመራ የፖለቲካ ድርጅት ሪፈረንሱ ምንድነው? ሪፈረንስ ያስፈልጋል። ስለ ፖለቲካ ምናወራ ከሆነ ሪፈረንሱ አይዲዮሎጂ ነው ሊሆን የሚችለው። እና ምን አይነት አይዲዮሎጂ ነው የሚከተለው? ሶሻሊዝም ነው? ካፒታሊዝም ነው? ሌሎች ማአት አይነት ኢዝሞች አሉ። ከነዚህ ኢዝሞች የትኛው ነው የሚከተለው የሚለው ጥያቄ ወሳኝ ነው። ከዚህ የሚቀጥለው ምንድነው? ሀብት አፈራለሁ የሚል ድህነትን የምታገለው በሀብት ነው። ይሄንን በመድገም ይቅርታ ይደረግልኝ። ድህነትን በወሬ ድህነት የትም ሊሄድ አይችልም። በምንም አይነት ድህነትን ለማስወገድ ሀብት ነው የሚያስፈልገው። በቃ አለቀ። ሀብት ከሆነ የሚያስፈልገው ሀብት እንዴት ይፈጠር ነው? በምን አይነት አይዲዮሎጂ እየተመራን ሀብትን እንፍጠር ነው ጥያቄ። በምን አይነት አይዲዮሎጂ? ለምሳሌ በካፒታሊስት አይዲዮሎጂ እንመራ ከተባለ ምን ማለት ነው? ፕራይቬት ሴክተር መሪ ሆነ የኢኮኖሚ ስርዓትን ገንባ ማለታችን። በቃ ባጭሩ ኢኮኖሚ በሚመለከተው የግል ክፍለ ኢኮኖሚው በጣም ትልቅ ሮል የሚኖረው ስርዓት እንፍጠር ማለታችን ነው ካፒታሊዝም ስንል። ሶሻሊዝም ስንል ደግሞ የለም የግል ክፍለ ኢኮኖሚው ሚና የወረደ እንብዛም ሆነ ነገር ግን የመንግስት ሮል ከፍተኛ የሆነበት ስርዓት እንፍጠር ማለታችን ነው። በዚህ መካከል ደግሞ ብዙ ሰዎች እንደው የጭካኔውን ፓርት ምናምን ያዩት ያጣጥሉታል እንጂ ፋሺዝምም የራሱ የሆነ የኢኮኖሚ ስርዓት አለው። ለምሳሌ የፋሺስት የኢኮኖሚ ስርዓት ምንድነው? የማምረቻና የማከፋፈያ ድርጅቱ ያንቺ ነው፣ ነገር ግን የምታመርቺው ምርት ግን የሚወሰነው በኔ ነው። እንዲህ አይነትም የኢኮኖሚ ስርዓት ያለባቸው አካባቢዎች አሉ። አሁን የኛ ሀገር ምን አይነት ነው የተባለ እንደሆነ ፕራግማቲዝም ነው እኔ እንደማየው። ለምን የተቀላቀለ ነው? ብዙዎቹ የመንግስት የስራ ኃላፊዎች በአንዳንድ አጋጣሚ መግለጫ በሚሰጡበት ጊዜ እንደማዳምጠው አንዳንዶቹ ሲንጋፖርን ይጠቅሳሉ፣ አንዳንዶቹ የታይገር ኢኮኖሚ አካባቢዎችን ይጠቅሳሉ፣ እንደነ ሳውዝ ኮሪያን ይጠቅሳሉ። ሪሊ
ኢሚቴሽን ከሆነ አዳፕት ማድረግ ከሆነ በትክክል ነው ወይ አዳፕት ያደረግነው? የነባራዊ ሁኔታው የዛና እዚ ላይ ስለሚለያይ በትክክል ነው ወይ? የምራሁን ሲንጋፖርን ስለ ሲንጋፖር ሲነሳ ሰማለሁ። ቢምራሁን የሲንጋፖርን የኢኮኖሚ አካሄድ ተከትለናል። የሳውዝ ኮሪያን የደቡብ ኮሪያን የኢኮኖሚ አካሄድ ተከትለናል። የታይላንድን ተከትለናል። የታይዋንን ተከትለናል። እነዚህ ታይገር የሚባሉትን እኔ ችግር አለኝ በዛ ጉዳይ ላይ ችግር አለኝ። እኔ ደግሞ የኢትዮጵያን ነባራዊ ሁኔታ ከኢትዮጵያ ነባራዊ ሁኔታ ፕራግማቲዝም ጥሩ ነው። ባንድ አይዲዮሎጂ ሳይጸኑ ከተለያዩ አይዲዮሎጂዎች ለሀገር ይጥቀማሉ የተባሉ የኢኮኖሚ አስተሳሰቦችን አንድ ላይ አድርጎ አቅጣጫ ሰጥቶ እስራ ላይ መዋል እኔ መጥፎ ነው አልልም። ፕራግማቲዝም ጥሩ ነው። ሌላው ግን አንድ ሰው እኔ ለምሳሌ ማንም ሰው መንግስትን የሚደግፈውና የሚቃወመው በእኔ እምነት በኢንተረስቱና በቫልዩ መሰረት መሆን አለበት። ለምሳሌ ይሄ መንግስት የኔን ኢንተረስት የሚጠብቅልኝ ከሆነ ለምን እቃወመዋለሁ? ኢንተረስት ኢኮኖሚክ ኢንተረስት የኔን የሚጠብቅልኝ ከሆነ አልቃወመውም። በሌላ በኩል ግን የምቃወምበት ምክንያት ደግሞ ምንድነው? ቫልዩ ደግሞ አለኝ። ሰው ነኝና ቫልዩ አለኝ። የኔ ቫልዩስ ሊበራል ቫልዩስ ናቸው። ለምሳሌ ጀስቲስ የኔ ቫልዩ ነው። ነጻ ፍርድ ቤት ፈልጋለሁ። ኢንዲፔንደንት የሆነ የማንም የፖለቲካ ተጽዕኖ የሌለበት ኢንዲፔንደንት ነጻ የሆነ ፍርድ ቤት ፈልጋለሁ። ይሄ ስለሌለ መንግስትን ክሪቲሳይዝ አደርጋለሁ። ፍሪደም ፈልጋለሁ። ዴሞክራሲ ፈልጋለሁ። ሳይገደብ ሳይሸራረፍ ሳይቀነስ ቀደም ተከተል ሳይወጣለት ምንም ማለት አይደለም። እስቲ ይብላ መጀመሪያ ከዛ በኋላ መብቱ ይከበር። እንዲህ አይነት ነገር እኔ አልቀበልም በበኩሌ። ስለዚህ ምን ሆናለሁ ማለት ነው? ኢኮኖሚክ ኢንተረስት እኔ ድሮ ደሃ ነበርኩ፣ አሁን መካከለኛ ገቢ ካላቸው ውስጥ አንዱ ነኝ። ሚድል ክላስ ጥሩ ኑሮ ኖራለሁ። ይሄ ማንንም ምንም ምክደው ነገር አይደለም። ግን የጎደሉኝ ነገሮች አሉ። ቀደም እንዳልኩት ከሆዴ በላይ የተለየ ዋጋ መስጣቸው ነገሮች አሉ። ፍትህ ማንንም የኢትዮጵያ ህዝብ የሚመኘው የሚፈልገው ቫልዩ ነው። ይሄ መኖር አለበት፣ የግድ ነው። የህግ በህግ አምላክ ማለት አለብኝ። ሁሉ ሰው ከህግ በታች መሆን አለበት። የፖለቲካ ባለስልጣኖችም ተራ ዜጎችም በህግ መገዛት አለብን። ዶንት መርሳት የሌለብን ኢትዮጵያ ማለት ጥንት የነበረችው ኢትዮጵያ፣ ጥንት በኃይለ ሥላሴ ጊዜ የታዘብኩት ኢትዮጵያ በህግና በፍትህ አኳያ በባለ ሀገር እኮ ሰዎች ሲጣሉ በህግ አምላክ ከተባለ ጥሉ ይቆማል። አንድ የጎበዝ አለቃ ፖሊስ ሳይኖር እነዚህን ሁለት ሰዎች የተጣሉትን ሰዎች በነጠላ አስተሳስሮ ሂዱና ፖሊስ አመልክቱ ብሎ ሲልካቸው ፖሊስ ጣቢያ ሂደው እኛ ተጣልተን በጎበዝ አለቃ ተልከን የመጣ ነው ብለው ቃላቸውን ይሰጣሉ። እንዲህ አይነት ስርዓት ነበረ በዛ ዘመን፣ በህግ ረገድ ማለት ነው። ሌሎች የስርዓቱን ኔጌቲቭ የሆኑ ነገሮች እሱን አንስቼም እኔ ላወራ አልፈልግም። በጎውን ነገር ነው የምናገረው። ይሄ ፈረሰ። የኔ ጄኔሬሽን አፈረሰው። የሌፍት ፖለቲካ አፈረሰው። የግራ ፖለቲካ አፈረሰው። ህግን በማስ ጀስቲስ ተካው። ይሄ ትክክል አይደለም። አሁን ከዛ መውጣት አለብን። የህግ የበላይነት መቋቋም መመስረት አለበት። ፍሪደም ያላንዳች ገደብ ሁላችንም መናገር አለብን። ከልክ ሲያልፍ ህግ አለ። ህጎች አሉ። በእነዚያ ህጎች እንዳኛለን። ስለዚህ እኔ ምለው ምንድነው፣ በዚህ ምክንያት እኔ ክሪቲክስ ነኝ፣ የዚህ መንግስት ክሪቲክስ ነኝ። ማለቴ ተቃዋሚ ነኝ፣ የፖለቲካ ተቃዋሚ ተቺ ነኝ። እተቻለሁ። ይሄ ነገር እስከሚመጣበት ጊዜ ድረስ እተቻለሁ። ደጋፊ አይደለሁም። ሆዴን ይሞላልኛል። ሚድል ክላስ ነኝ። ማቴሪያል ፍላጎቴ ተሟልቷል። ኢሞሽናል አስፔክት የሰው ልጅ ደግሞ በሆዱ ብቻ አይኖርምና ኢሞሽናል አስፔክቱ እንዲሟላ እታገላለሁ።
እንዲሟላ። ሌላው ግን መታሰብ ያለበት ጭልጥ ብሎ ወደ አንድ ወገን መሄድ፣ ጭልጥ ብሎ ወደ ሌላ ወገን መመለስ ይሄ ትክክል አይደለም። በመሰረቱ አሁንም ቢሆን ክሮስ ሮድ ላይ ነን ይላል ብዙ ሰው። እኔ ምስማማለሁ በዚህ ረገድ። በተለይ ኢኮኖሚውን በሚመለከት ቅድም ያልኩት ታይገሮች የሰጡት ስም ነው ኦፖርቹኒቲ ካፒታሊዝም። ብዙሃኑን የሚያሳትፍ፣ ብዙሃኑን ከድህነት የሚያላቅቅ ኦፖርቹኒቲ የሚፈጠርበት የካፒታሊስት ስርዓት ነው የሚፈልገው። ኖት ሶሻሊስት ሶሻሊዝም። ይሄ ዝም ብሎ ሶሻሊዝም አንደኛ ትክክልም አይደለም፣ ካንዴም ሁለት ጊዜ ተሞክሯል። ስለዚህ አሁን እዚህ ውስጥ ማየው የጎላው ነገር እዚህ ፕራግማቲዝም አይዲዮሎጂ የለም። ካቶ ጸደቀ ጋር ስማማለሁ። እኔ ይሄ አዲግ አይዲዮሎጂ ምንድነው አላቅ። ምንድን ነው የሚከተለው አይዲዮሎጂ? እንግዲህ ልማታዊ ዲሞክራሲ አይደል? እንዲህ የሚባል አይዲዮሎጂ የለም። በነገራችን ላይ እዚህ ፕራግማቲዝም እንዲገኙ ሙከራ አድርጌ ነበረ፣ ይሄንን እንዲያብራሩ ሙከራ አድርጌ ነበረ። እንዲያውም ድርጅቱ ቢሮም ደውዬ ሰው ላኩ ብዬ ነበረ። ቢመጡ ጥሩ ነበር። በሚቀጥለው እንግዲህ ይመጣሉ። ይሄ ውይይት ዛሬ የሚቋረጥ አይደለም። በነገራችን ላይ እንቀጥላለን። አንዲት ቃል ይዞሮ ቢሚ ምንድነው? ለምንድነው ይሄንን ያልኩት? ለማጣጣል ብዬ አይደለም ይሄንን ያልኩት፣ ግልጽ ስላልሆነልኝ ነው። ኢዘር ወይ ፕራግማቲዝም ነው። ፕራግማቲዝም እንዳልኩት በአማርኛ ምን ቃል አለው? እንግዲህ ያው በጎ በጎን መውሰድ ከተለያየ ነገር ውስጥ። አቶ ጸደቀም ልታረመኝ ትችላለህ። በጎነት ማለት ይችላል። በጎነት በጎ በጎን ኮከሰድን በጎነት ነው አይደለም? እንደውም በጣም ጥሩ ሪሳለም ነው። አይደለም እነሱ ማለት አይደለም። ከሶሻሊዝም የሚጠቅመውን ከካፒታሊዝም የሚጠቅመውን እንዲህ ይያልሽ ከተለያየ አይዲዮሎጂ። አሁን እኮ ቀድም አልኩኝ ከሳውዚስት ኢሺያ ያልተወሰደ ነገር የለም። ተገጣጥመዋል። ሰርቷል ወይ ነው ጥያቄ? ሰርቷል ወይ? ለምሳሌ አሁን በእኛ ኢኮኖሚ የጎላ ሚና የሚጫወቱት ቻይና ነው ቱርክ ነው። ለማን የሚጠቅመውን ነው ግን? የሚጠቅመውን ሲል ለህዝብ የሚጠቅመውን ማለት ነው ሚወስደው ኢህአዴግ? ወይ እንግዲህ እንደሱ ብዬ ለማን የሚጠቅመውን ነው? ወይ ለኢህአዴግ የሚጠቅመውን አልልም እኔ። ምክንያቱም አይ እኔ እንጂ እርሶ ነው። ኢኮኖሚክ ፖሊሲው ይሄ የተቀረጸ በምንድነው ስሙ፣ በዚህ በልማታዊ ዴሞክራሲያዊ መስመር የሚባለው ፖሊሲ መሰረቱ ከነዚህ በተለይ ከታይገር ኢኮኖሚዎች እነዚህ ሳውዝ ኢስት ኤሺያ የሚባሉት ሀገሮች ከነሱ የተወሰደ ፖሊሲ ተዳምሮ ከዚህም አሁን አንድ የፖሊሲ የኢህአዴግ የፖሊሲ እና ስትራቴጂ ሰነዶችን በሚያገላብጡበት ጊዜ አንድ ኮንሲስተንት የሆነ በተደጋጋሚ የሚመጣ ቲም መርህ አስተሳሰቡንና ቅኝቱን እንደ መልህቅ ይዞታል ብለው በተደጋጋሚ በሰነዶቻቸው ላይ የሚያነሱት ያው መጀመሪያ የድህነትን ማስወገድ፣ ሁለተኛው ህዝብን ተጠቃሚ ማድረግ፣ ትልቁ ከላይ ጀምሮ ታች ድረስ በኮመን ሆኖ የሚወርደው ምንም አይነት ነገር ሲታሰብ አብዛኛውን ህዝብ ተጠቃሚ የሚያደርግ ይሄ ነው በየቦታው የሚጠቀሰው። ቢኖሩ በደንብ ያብራሩልን ነበር። ግን እኔ ሰነዱ ላይ ያነበብኩት ግን የሚለው ይሄ አብዮታዊ ልማታዊ ዲሞክራሲያዊ የሚለው አስተሳሰብ ወይም እነሱ እንደሚጠሩት መስመር የሚባለው በምን አይነት መንገድ ተወለደ ወይም በምን አይነት መንገድ ተፈጠረ የሚለውን አንደኛው ከዝቅተኛው የህብረተሰብ ክፍል ጋራ አብረው ለረጅም ጊዜ አብረው ከመኖራቸው ጋራ ያንን ህብረተሰብ ህይወት ከማወቅና የሀገሪቱን ነባራዊ ሁኔታ በመንተራስ ትልቁ እዛ ላይ የሚያስቀምጡት ትልቁ ልክ እርሶ በመግቢያው እንደተናገሩት ትልቁ የዚች ሀገር ፈተናና የዚች ሀገር ችግር ድህነት ነው ተብሎ ነው የሚያስቀምጠውና ስለዚህ የፍልስፍናው ቢኖሩ ያብራሩልን ነበር። እኔም ካነበብኩት ነው የምናገረው።
ለማንኛውም ግን ይሄም ሆኖ ማንንም በይሄን የዚችን አገር እጣፋንታ ወደ ተሻለ ደረጃ የሚሄድ ማንንም ዜጋ ቢሆን እንዲህ አይነቱን ሐሳብና መነሻ በአውንታዊ መልኩ በበጎ ነው የሚመለከተው። ስለዚህ ከዛ አንፃር መሰለኝ እርሶ ፕራግማቲዝምንም ያመጡት ወይም ደግሞ በጎነትን ያመጡት ምክንያቱም ያ መነሻ ስለሆነ ነው። እኔ ችግር የለኝም እሱ ጋር ችግር የለኝም። ችግር የሚመጣው ይሄ የተባለው ነገር በርግጥም እስራ ላይ ውሏል ወይ? ያገሪቱን ሪሶርስ ይሄ የምናገኘውን ብድር የምናገኘውን እርዳታ መንግስት በልዩ መንገድ የሚያገኘውን ገንዘብ ፕሮፐርሊ ድህነትን ለመታገል በአግባቡ በስራ ላይ አውሎታል ወይ ነው የኔ ጥያቄ። ይሄ ነው እሱ ብቻም አይደለም ወይዘሮ ቢቢ እሱ ብቻ ሳይሆን ስሞል ሆልደርስ በአጠቃላይ አብዛኛው የሀገራችን ህዝብ አነስተኛና ጥቃቅን የሚባለው ነው አይደለም። እሱ ብቻ ሳይሆን በንግዱ ለምሳሌ በንግዱ ዘርፍ ነጋዴው በዚህ ሀገር ቦታ የለው እኔ እስከማቀው ድረስ። ለምን እንደው ቦታ የሌለው ግብር የሚከፍለው ነጋዴው ሆኖ ሳለ በማንኛውም ገንዘብን በሚመለከት ረገድ በግንባር ቀደምትነት የሚሰለፈው ነጋዴው ሆኖ ሳለ የመንግስት ስርዓቱ ግብር እንኳን ሊከፍል በሚሄድበት ጊዜ ቦታ አይሰጥም። መስተጋብሮች አሉ። መንግስት ብቻውን አይደለም ይሄንን የሚሰራው። አሁን አቶ ጸደቀ በማህበራዊ ረገድ አንዱ ትልቁ የማህበራዊ ችግራችን ቤት ነው፣ መኖሪያ ቤት ነው። እንደና አቶ ጸደቀ አይነት ኢንተርፕረነርስ ሌሎችም አሉ። ኢንተርፕረነርስ በዚህ መስክ የተሰማሩ ችግራቸው ምንድነው መጠናት አለበት፣ ችግራቸው መፈታት አለበት፣ አስተዋጽኦ ያበረክታሉ። ሁሉንም ነገር መንግስት ሊሰራው አይችልም አይገባም። ዋናው ነገር ከፕራይቬት ኢንተርፕራይዝ ጋራ ለፕራይቬት ኢንተርፕራይዝ ለግል ድርጅቶች ለስራ ፈጣሪዎች በየደረጃው እገዛ ያደረገ ትኩረት እየሰጠ በድህነት ቅነሳው ሂደት ውስጥ በቀጥታም ሆነ በተዘዋዋሪ ተገቢ ሚናቸው እንዲጫወቱ ማድረግ የመንግስት ኃላፊነት ነው። ይሄ አልተደረገም። ይሄ በተሟላ መልኩ አልተደረገም ባይነኝ እኔ። አንድ ጊዜ እዚህ ጋር ያዙት አቶ ክብሮም ይቀጥሉ እርሶ ደግሞ። እሺ ብዙ የተነሱ ነገሮች አሉ። አቶ ጸደቀም አቶ ሞላ ዘጋ የሚያነሷቸው አሉ። ብዙዎቹን ስማማባቸዋለሁ። በዋነኝነት ግን አሁንም አስረግጬ መናገር መፈልገው ኢህአዲግ አትጸደቀ ቅድም ላሏት በግልጽ የተቀመጠ ነገር የለም አብዮታዊ ዲሞክራሲን የሚተነትም ብሏል። እውነት ነው። በአጭር ቃል ይህ ነው ተብሎ አልተገለጸም። ኢህአዲግ ሰውን ቢመጡ በአጭር ቃል ይህ ነው ብሎ አይገልጹልንም ብዬ ተስፋ አረጋለሁ። ግን ከተለያዩ ሰነዶች ላይ አብዮታዊ ዲሞክራሲ ለሶሻሊስታዊ ስርዓት ለግራ ዘመም ማርክሲዝም ሌኒኒዝም የቀረበ አይዲዮሎጂ መሆኑን እናውቃለን። እሱን አይዲዮሎጂም ሆነ ዴቨሎፕመንታል ስቴት የተከተሉት ሲስተም ስናየው ደግሞ ከዲሞክራሲ ጋር ተጻራሪ ነው። የመንግስትን ኢንተርፍራንስ ከላይ ወደ ታች የማስረጽ በከፍተኛ ሁኔታ በኢኮኖሚውም በፖለቲካውም በማህበራዊ ህይወትም ውስጥ የመግባት ነገርን የሚያበረታቱ ፖሊሲዎች ናቸው። እነዚህን መግለጽ እችላለሁ። ኢስት ኤዥያ እና ሳውዝ ኢስት ኤዥያ ናቸው ዴቨሎፕመንታል ስቴት ተብለው የሚገለጹት። የነሱን ተሞክሮ ነው ኢህአዲግ ወስጃለሁ ብሎ የሚነግረን። እውነት ነው፣ የነሱን ተሞክሮ ነው የወሰደው። ግን እነዚህ አገሮች ዲሞክራት ሆነው አይደለም ኢኮኖሚያቸውን ያሳደጉት። እኛ ሀገር ዲሞክራት ሳንሆን ዲሞክራሲያችንን በመያዝ በመገደብ
ወይ እኛ በቀደርናት ቀጭ መስመር ብቻ ትፍሰስ በማለት ኢኮኖሚውን ልናሳድግ አንችልም። እነሱን ያሉበት ነው ጂኦግራፊ አቀማመጣቸው ኢኮኖሚያቸው የተነሳበት አመት ብዛነት የሪዮት ዓለም ጉዳይ ሶሻል ቀዝቃዛ ኮልድ ዋር ምን ነው ወክት ላይ መሆኑ ግርግር ሌላባ የሚቻል አይነት ሲስተም በመኖሩ የብዛነት ጉዳይ አለ እነሱ ጋር የሃይማኖትም ሆነ የብሔር ብዛነት ብዙ ያሳስባቸው ስለዚህ ኢኮኖሚውን ዋን ዌይ በሆነ መልኩ ያለ ዲሞክራሲ መምራት ይችላል እኛ ሀገር ስንመጣ ግን ኢኮኖሚውን ያለ ዲሞክራሲ ያለ ተሳትፎ ለሁሉም የምትሆን ኢትዮጵያን ሳናቀርብ ኢኮኖሚውን ልናሳደግ አንችልም በፈለግነው ደረጃ እኛ ሀገር መሬቱ የመንግስት ነው ቀድም ገልጫው ነው የህዝብ አይደለም ባይዘይ የመንግስት ነው ያልኩት መንግስት ያው ህገ መንግስቱ ግን በግልጽ እንደሚያስቀምጠው የህዝብና የመንግስት ይላል ግን ፕራክቲካሊ ነው ስናየው መንግስት የሚከተለው ይሄ ሪል ስለሆነ መተቸት እኮ ይቻላል ፖሊሲውን ለምሳሌ አቶ ሞላውን እንዳስቀመጡት ያንን የአጠቃቀሙን በተመለከተ የህዝብና የመንግስት ቢልም እንደውም አሁን ምናየው እኮ ራሱ ፓርቲው ወይም ያደግ ያስቀመጠው ይሄ የመሬት ፖሊሲ መሬትን እንዴት ማኔጅ ምክንያቱም በአደራ ነው እንግዲህ መንግስት ማኔጅ የሚያደርገው ሀብትነቱ የኢትዮጵያ ህዝቦች ሆኖ በአደራ መንግስት ማኔጅ ያደርገዋል ይላልና በጣም ብዙ ጊዜ እኔ በተለይ በዚህ በመሬት ጉዳይ ላይ የማነሳው አንድ መግቢ አለ በጣም የሚያስደስተኝ ይህ የመሬት ልማት አቅጣጫ መንግስትን የመሬት ነጋዴ ለማድረግ አይደለም ይላል በቃ በአራት ነጥብ ነው የሚያስቀምጠው ህዝብን የሀብቱ ፍትሃዊ ተጠቃሚ ለማድረግ እንጂ መንግስትን የመሬት ነጋዴ ለማድረግ አይደለም ይልና ለዛ ማረጋገጫም ይላል ህብረተሰቡ ለምሳሌ እዚህ አካባቢ አንድ ህብረተሰብ ሰፍሮ ከሆነ ይሄንን አካባቢ ለማልማት ቅድሚያ የሚሰጠው ለዛ ለነበረው ህብረተሰብ ነው ይላል በግልጽ ነው የሚያስቀምጠው ስለዚህ የተቀመጠውና በተግባር ምናየው የተለያዩ ችግሮች አሉት ልክ እንዳሉት ይቅርታ በነገራችን ላይ በጣም ወጣት ልጅ መሆነን ሳልጠቅስ አላልፍም እዚህ ጋር የኢሰፓ የማነው ይቅርታ የኢዴፓ የአዲስ አበባ ኮሚቴ አባል ነው እና ይቅርታ ለማንኛውም ያም አለ ማለቴ ነው ወደ እንትን ከመሄድ በፊት ሲቀመጥም እንዲህ አይነት ነገርም አለ ይሄም ኖሮ ነው በተግባር ምናየው የተለየ የሆነው ለማለት ነው ሌላም አንድ እዚህ ጋር ሳይረሳ እንዳረሳው ነው ታገግበው የመንግስትና የህዝብ የሚባልበት መሰረታዊ ሐሳቡ በኔ ግምት የህዝቦች አደረጃጀት በዚህ ብዝሃነት ባለበት ሀገር ውስጥ በህገ መንግስቱ የተቀመጠ ህዝቦች ሲፈልጉ የራሳቸውን ወሰን ማካለል መብት አላቸው አሁን በቅርቡ በስልጤ ዞን አይታችኋል በቅማንት በተለያየ በሚያካልሉበት ጊዜ ያ መሬት በሌላ መንግስት አወቃቀር ስር ከነበረ ህዝብ ያንን መሬት በራሱ ስልጣን ስር የማስገባት መብት እንዳለውም ለመደንገግ የተቀመጠ ይመስለኛል የመንግስትና የህዝብ ያ ገነ እዚህ ጋር አጽኖ ሰጥቼ ማለት የምፈልገው አዲስ አበባ ቤስት ኤግዛምፕል ናት ባይ ዘይ መንግስት መሬት የህዝብ አለመሆኑ አዲስ አበባ ቤስት ኤግዛምፕል ናት አንድ አካባቢ ላይ የስፖርት ማዘውተሪያ የነበሩ ቦታዎች ቢሆኑ የመዝናኛ ማዕከላት የነበሩ ቦታዎች ቢሆኑ መንግስት በቦታው ከቀናበት የዛ አካባቢ ማህበረሰብ ቢፈልገውም ባይፈልገውም ያን አካባቢ መንግስት ይጠቀምበታል ይሄን ፕራክቲካሊ በየአካባቢያችን ምን ነው ቀናተኛነቱ የህዝብን ወክሎ ነው ሁሉንም ህዝብ የዛውን አካባቢ አሁን ለምሳሌ የመሬት አጠቃቀም የዛን አካባቢ ሰዎች የህዝቡ አካል ናቸው በአካባቢያቸው ላይ ባለው ኢኮኖሚያዊ ማህበራዊ ፖለቲካዊ ሁኔታዎች ላይ የመሳተፍ መብት አላቸው
አብሶ በመሬት ጉዳዮች ላይ ባላቸው ነገር ላይ ይህ ለዚህ ያስፈልገናል ብለው ካሉ ለህዝብ ነው። መሬት የመንግስት ነው የህዝብ ነው ካልን መንግስት ደግሞ ከህዝብ የሚወጣ ካል ነው። ስለዚህ መስማት አለበት። ይሄ ይሆን አይደለም ነው ይሄንን አይነት ሲስተም እያየን አይደለም ነው እኔ ይያልኩኝ ያለሁት። ስለዚህ በተለያየ መልኩ ስናየው የመንግስት በጣም በበዛ ሁኔታ ከጊዜ ወደ ጊዜ ከሪዮት ዓለሙ ጀምሮ ነው ሪዮት ዓለሙ ላይ ራሱ በግልጽ እንዳስቀመጠው ቀደም አጽኖ ሰጥቼ የምናገረው የሪዮት ዓለሙ ውጤት ስለሆነ ብዙ ጊዜ በተለያየ አካባቢዎች ያፈጻጸም ችግር ነው እንጂ የእንትን ፕሮብሌም ነው የሚባል ነገር የለም። ዲፌንስ ሲሰጥ የት እንደሚዘረዝረው ካላወቀ የሱ ችግር ነው። ችግሩ ያለው ከሪዮት ዓለሙ ነው። ሪዮት ዓለሙ ላይ የሚከተለው ሲስተም ለሁሉም ኢትዮጵያ የሚሆን አይደለም። አንድ ሰው ሄዶ ቢዝነስ ፕላን ይዞ መንግስት ጋር ሄዶ ይሄን መስራት ፈልጋለሁ ቢል ተደራይተና ነው የሚባለው። እንደ ግለሰብ ባሉ የለው ኢትዮጵያዊ ነው ዜጋ ነው። ይሄ ደግሞ ዲስካሬጅ ያደርጋል። ማይግሬሽኑን በከፍተኛ ሁኔታ ሰው ህዝቡ ወደ ውጪ እንዲፈልስ ያደርጋል። አገሬ ለኔ አትሆነኝም ብሎ እንዲል ያደርጋል። አገሬ ስሜትንም በዛው ልክ ይሸረሽራል። ስለዚህ የኢኮኖሚ ተጠቃሚነት በከፍተኛ ሁኔታ የፖለቲካው የአይዲዮሎጂ የመንግስት የፖለቲካ አይዲዮሎጂ አስተሳሰብ ውጤት ነው ባይ ነኝ። ከዛ በመነጨ ነው እንደዚህ አይነት ችግሮችን እያየን ያለ ነው። አሁንም ድረስ 27 አመት የኢስቴጂያን ያዲግ የሚከተላቸውን ሀገሮች ተመክሮ ስናይኮ በ20ና 30 አመት ውስጥ ነው እኛ ጋር አቤቱ የፈነዳ ጊዜ እነሱ ዳዴ ያሉ ነበርኮ ኢኮኖሚው ላይ። ስለዚህ በ20 30 40 አመት ውስጥ ነው እዚህ ደረጃ የደረሱት። እኛም በምን ደረጃ አለ 27 አመት በምግብ ራሳችንን አልቻልን። 27 አመት እንደ ኩራት እየተነገረ ያለው ሳን ለምን ከያዝነው ስቶክ ሰተናል። እሱማ አንድ ድጋት ነው። ምንም ተረጥረ የለው ምንም ተረጥረ የለው አፕሪሼት አረጋለሁ። በመሰረቱ ይሄ አንድ ስቴፕ ነው ግን በቂ አይደለም። 27 አመት አንድ ህዝብ ሊያውም ግብርና መር ኢኮኖሚ የሚከተል መንግስት ይያለው በመግብ ራሱን አለመቻል ማለት የፖሊሲው ችግር ነው። ፖሊሲውን መፈተሽ መቻል አለበት እኔ ይያልኩኝ ያለው ታ ነው። እሺ በርካታ አድማጮችም በማክሰኞ ውይይታችን ስልክ ከፍቼ በተወያየንበት ወቅት በማክሰኞ ውይይታችን ከተነሱት አንኳር አንኳር ነጥቦች መካከል አሁን አቶ ክብሮም የጠቀሱት መንግስት የሚፈልገው አይነት አደረጃጀት ካልሆነ በስተቀር በግል የሚፈልጉ ሰዎች መስራት አለመቻላቸው ይሄ ለግል ዘርፉ በተለይ የግል ዘርፍ መፋፋት አለበት ማደግ አለበት ይሄ ለግል ዘርፉ መጎልበት እንቅፋት ሆኗል የሚል አንስተው ነበር። ሌላው ፈጣን የኢኮኖሚ ልማት በሽታው ብዙ ነው ይላሉ። ጤነኛ የኢኮኖሚ ልማት ነው ሊባል የሚገባው ጤነኛ ኢኮኖሚ ነው የሚያስፈልገን ፈጣን ሳይሆን የሚልም ያነሱ ነበሩ። ስለዚህ እስከዛሬ ደግሞ መተንስ ለምንድነው መርፌ እንኳን መስራት ያቃተን ብለው ያነሱም አሉ። ይሄ ከዚህ ከያዝነው የኢኮኖሚ አቅጣጫ ጋራ ሲገናዘብ ምንድነው ለምንድነው አቅማችን የፈጠራ አቅማችንን የሚያጎለብቱ ነገሮችስ ያልመጡት የሚል ነጥቦችም ተነስተዋል በማክሰኞ ውይይታችንና ሌላው ደግሞ ለማታይ ሆኖ በሙስናና በኪራይ ሰብሳቢነት ላይ ጠንካራ አቋም የሌለው መንግስት ይሄንን እንኳን የጀመረውን ከግብ ለማድረስ የጀመረውን የልማት አቅጣጫ እንኳን ከግብ ለማድረስ ይቸገራል። ምክንያቱም አንዱ የሲቪል ሰርቪሱ ሪፎርም መስራት ባለመቻሉ ይሄ ትልቅ እንቅፋት ነው ብለውም ያነሱም አሉ። አቶ ጸደቀ ሪፎርም በጣም ያው መልሶ ወደዛው ቀድመ ወደ ተከራከርንበት የሪዮት ዓለም ጉዳይ ያመጣናል። ግን አንድ ነገር እንደ ትራንዚሽን አሁን ሁላችንም እዚህ የተገን የሚስባቱ ሞላ ዘገየ ክብሮም ተክላይ ጸደቀ ይሁን አሁን ለራስ ጥቅም ብለህ አይደለም እዚህ የመጣው አይደል
ያው መቼ ቢያንስ ለአንድ ሌላ ሰው ብለህ ነው ለማታውቀው ሰው ብለህ ነው ሲሆን እንደውም የሚመስለኝ ለሁሉም የኢትዮጵያ ህዝብ በሚል እዚህ ተገናኘ ነው ያ ከሌሎች ኢዝሞችም የበለጠ አሁን እኔ በኔ በግሌ የሰው ልጆች ትርጉም ምንድነው ብዬ ምገምተው ሰው ከራሱ አልፎ ለሌላ ሰው መኖር ነው ጥቅሙ ከራሱ ሆዱ አሳልፎ ለሌላ ሰው መኖሩ ነው ሰውነቱ ከሌላው እንስሳ የሚለየው በሚል ነው በተለይ ደግሞ እንደ ኢትዮጵያ ባለ ታዳጊ ሀገር ደግሞ መስዋዕትነትም አለበት ዝም ብሎ መኖር ብቻ ሳይሆን ወይ ደግሞ ለሰው ድረስ ማለት ብቻ ሳይሆን ለሰው መጎዳትም አለ መስዋዕትነትም አለበት አዎ ስለዚህ ይሄንን ነገር ከሆነ መነሻችን ይሄ ከሆነ ለመንግስት መሆን ማለት ለብዙ ሰው መሆን ነው ብሎ በዚህ ሰዓት ለቀበሌም ሆነ ለክልል መንግስትም ሆነ ለማዕከላዊ መንግስትም ሆነ የሚበጀውን ነገር እንደ አንድ ጠጠርም ጣል ማድረግ የሚፈልግበት ሰዓት ነው እንጂ የምንጠላለፍበት ሰዓት አይደለም። ይሄ መጀመሪያ ስንነጋገር ያጠፋነውን ጥፋት እኛ ባለሀብቶቹም ሆነን ሊቃኑም ሆነ መንግስትም ያጠፋው ጥፋት የምንመዝበት ሰዓት ሳይሆን ልክ ክራይሲስ ከሆነ በክራይሲስ ሰዓት ወደ ኋላ እንዳትመለስ ወደ ገደል የሚወስድህን መንገድ የምትከላከልበት ሰዓት ነው። ያቺ ሰዓት ካለፈች በኋላ እኮ እንመዛደቃለን ምንም አይደለም። ጠለቅ ያሉ ፍልስፍናዎች በኢዝሞች መፎካከር እንችላለን። አሁን ግን ስንዴ ከውጭ ይምጣ ወይስ ስንዴ ያመረተው ሰውዬ በውድ ይሽጥ የሚለውን እንኳን ጥያቄ በቅጡ ለመመለስ የሚያስችል ምን ቀን ልቦናና የሰላ አምሮ አለን ወይስ የለንም ነው መጀመሪያ ስንነሳ። ዳቦ የምትገዛ ከሆን ካንተ ለዳቦ አምራቾቹ ለዱቄት ፋብሪካዎቹ ስንዴ መንግስት ከሰበሰበው ገንዘብ ላይ ከውጭ ለምኖ ካመጣው ዶላር ላይ ስንዴ በርካሽ ገዝቶ እንዲያጓጉዝልህ ትፈልጋለህ? ትራንስፖርቱን አስገድዶ ምን ብሎ ዋጋ የመታበት አርሶ አደር ደግሞ ያቺ ግማሹን እጥፍ አድርጎ ሸጦ ነው ስንዴውን መጠቀም የሚፈልገው፣ ሳሙናና የልጆቹን ወረቀት መግዛት የሚፈልገው። በዚህ አይነት አጣብቂኝ ውስጥ ልማታዊ መንግስት የሚወስናቸው ውሳኔዎች ወደ አንድ ወይ ወደ ሌላ እንዳያደሉ ምንድነው የምናዋጣው ሐሳብ ምንድነው ምን ከፍለው መስዋዕትነት በጉዳትም ሆነ ጥቅም በመቀነስ የሚለውን ነው መወያየት ያለብን። ይሄ ነው ሪፎርም። ሁልጊዜ በአቅራቢያችን ያለው ሰውዬ ላይ ጥላሸት በመቀባት ወይም ደግሞ የዛን ሰውዬ ስህተት በመምዘዝ ምን አልፈው ይመስላል። ግን አይደለም፣ እንደዛ ቢሆን እንዴት ጥሩ ነበር። ችግሩ ያውዛው ነው ማለት ነው። እንደዚህ አይነት ተመሳሳይ የሆኑ አጣብቂኝ የሆኑ ጥያቄዎች ስላሉ ይሄንን ሰው ያንስቼ በሌላ ሰው በተካው ይሄ መልስ ይመለሳል ብለህ የምታስብ ከሆነ አይመለስም። መልስ የኢኮኖሚ ጥያቄዎች መልስ ልክ እንደ ሂሳብ መልስ ነው። አንድ መልስ ነች ያለችው። ያቺ ካልተመለሰች ሂሳቡ አትመጣም። ልክ ሚዛን ላይ እንደማስቀመጥ ማለት ነው። በግራ አንድ ነገር ታስቀምጣለህ ድንች፣ በቀኝ በኩል ካሮት ካስቀመጥክ ካሮቱና ድንቹ እኩል የሚሆነው ትክክለኛዋ ቅጠል እስከምትቀመጥ ድረስ ነው። ከዛች ዘነፍ ካለ ሚዛኑ ወደ ካሮቱ ወይ ወደ ድንቹ ይላል። ፖለቲካ ግን እንደፈለከው መምዘዝ ማስሽሞን ማሳመር ስለምትችል ማንኛችንም ብናወራው መልሱ ነው። በሬዲዮም በቴሌቪዥን በህዝብ ፊትም ያልፋል። አሁን ምን የጠራችን ስለ ሆዳችን የሁሉንም ሆድ በሚያጠግብ ወይም ቢያንስ በማያስርብ መልክ እንዴት ነው ሀገራችንን የምናለማው? በእንዲህ አይነት ቀውስ ወቅት ላይ ትልቁ ስጋት የተጎዳው ሰው የበለጠ ብጎዳም ምንም አይደለም፣ ከዚህ የባሰ ነገር አይመጣም፣ ካልደፈረሰ አይጠራም የሚል አመለካከት ውስጥ ይገባል። ያንን ከበዚህ በታች እንዳይጎዳ ተጠቃሚም እንዲሆን የሚያጓጓ ሀብትና ገቢም እንዲኖረው በማህበራዊ እሴቶቹ ላይ ራሱን ሳያስቀድም ማህበረሰቡን አስቀድሞ አብሮ ለመቸገርም ለመጠቀም እንዲያስብ ማድረግ እላይ ደግሞ ያለነው ሰዎች ደግሞ እንዴ እስቲ ኮኛኩን ትታችሁ ቢራ እንኳን አውርዱት፣ እስቲ ተውና ይሄ የአስር ሚሊዮን የስምንት ሚሊዮን መኪና ትታችሁ እስቲ 500,000 መኪና ንዱ ለጊዜው ብሎ የሚያርቅ አስተሳሰብ ነው ማሰራጨት ያለብን በሚዲያው እንጂ ያጠፋነውን ጥፋት እኛም እነሱም ያጠፉትን ጥፋት እየመዘዝን ብንጥል እሳት ውስጥ
መጥፎ ነው። ምንም ፋይዳም የለው እንደውም ጉዳት አለው ነው። ለዛ ነው መጀመሪያ ላይ ቀውስን እንደ ኪዮስ ሳይሆን እንደ መልካም መንታ መንገዶች፣ የትኛው መንታ መንገድ የበለጠ ገቢና የበለጠ ጥቅም ያስገኛል የሚለው ነው። የበለጠ ሀብት የትኛው ያስጨብጣል የሚለው ለምሳሌ በውጭ ኢንቨስተሮች ላይ ብዙ ይባላል። ፎሬን ዳይሬክት ኢንቨስትመንት ለኢትዮጵያ ያስፈልጋትም ያገር በቀሉን ባለሀብት ማበረከት ነው ይባላል። ግን እስቲ አስዩት፣ የውጭ ከውጭ መጥተው መንገድ ላይ የሚሸጡት ልብሶችና ሸቀጦች ምን ያህል ሰው ነው የጠቀሙት? እናንተን አላውቅም። እኔ መንገድ ላይ ሄጄ አልሸምትም። ግን መንገድ ላይ የሚሸምቱ ሰዎች እኔ የምሸምትበት ቦታ ይሸምቱ ቢባል የአመት ገቢያቸው በወር ቢከፈላቸውም ላይበቃ ይችላል። ግን መንገዱን አጣበቡብን፣ ልማታዊ የሆኑን ነው ነጋዴዎች ገፍተው አስወጡን እንላለን። እዛ ጋር በኤልኢዲ ላይ ታብርተው የሚገበያዩትን ሰዎች ግን ማን ልብ ኖሮት ያስቆማል? የማንን ጥቅም ነው የምታስቀረው? እነዚህ አይነት ነገሮች ባቡር ተሰራ በአስር ቢሊዮን ብር አካባቢ 500 ሚሊዮን ዶላር ነው ያናም። እኔ ስጋቴ የነበረው ያ ባቡር የኛ ልጆች ናቸው የሚሄዱበት ብዬ ነው። ምክንያቱም ቲኬቱን ሳስበው ከ30 ከ40 ብር በታች አይሆንም ብዬ ነበር። ግን ይሄ ባቡር እንኳን በቁርጥ ቀን ተሰራና ይሄን ሁሉ በእግር የሚጓጓዝ ሰው አሳፍሮ ሌት ተቀን መሄድ ቻለ እንጂ አዲስ አበባችን በጣም የተከፈቱ ሰዎች ይኖሩባት ነበር። እሱንም እንኳን ትንሽ አርግቧል። እንዲህም ሆኖ ባቡሩም እያለ በፀሐይ ተንቃቅተው በዝናብ የሚፈራረቅባቸው ታክሲ ተሳፋሪዎች አሉ። ይሄንን እንዴት አድርጌ ላስተካክለው የሚለውን መላ እናውራ እስቲ ዛሬ እንደከቻለን ሁለት ቃል ብትሆን። አዎ፣ አንዴ እዚህ ጋር ማን ነው ያው ቀደም ብዬ ገልጫለሁ የተቀናቃኝ ፖለቲካ ፓርቲ አባል እንደመሆኑ መጠንና እንዲህ አይነት መድረክ ሲያገኝ ቀደም ብዬ ወጣት ነው ብዬ የሚያልኩትም እያመለጠኝ አንተ ሌላው ስለምችል ነው። እንደምታዩት ላያችሁ ሁለታችሁም በጣም ወጣት ልጅ ነው። ለማንኛውም ባለ ነገር ላይ አሁን ምንድን ነው ያገኘ ነው? እስከ ዛሬ ድረስ በመጣናችባቸው ሂደቶች ምንድን ነው ያገኘ ነው? በጎ በጎውን ይዘን ከዚህ በላይ ደግሞ ሊያደርገን የሚችለውን ከዚህ በላይ ደግሞ ሊወስደን የሚችለውን አቅጣጫ እንዴት ነው የሚለውን ነው እየፈተሽን ያለ ነው። እኔም አንድ ነጥብ ለአቶ ክብሮም ለመግለጽ ያህል አዲስ አበባ እጅግ በርካታ ችግሮች አሉበት፣ በእጅግ በርካታ ችግሮች። ነገር ግን ደግሞ በተለይ ፍትሐዊ የሀብት ክፍፍል የሚለው ነገርን በተመለከተ መንግስት ትልልቅ ነገሮችን ሰርቷል። በዚህ ረገድ ለምሳሌ 1090 እንውሰድ። በ1090 መቼም አቶ ጸደቀ እዚህ አሉ፣ በ1090 ማንም ሰው ቤት ማግኘት አይችልም። መንግስት ስለሆነ ነው። ይሄ ትልቅ ድጎማ ነው። 1090 ቤት የተሰራላቸው በብዙ ሺዎች የሚቆጠሩ የአዲስ አበባ ከተማ ነዋሪዎች ቤታቸው የሚገኘው ፕራይም ፕሮፐርቲ ላይ ነው። ወጥቶ አይደለም፣ ከከተማዋ ክልል ወጥቶ አይደለም የተሰራው። የተሰራው ከፍተኛ ዋጋ ሊያወጣ የሚችል መሬት ላይ ነው የተሰራው። ስለዚህ ነገ እነኚህ ሰዎች ያንን ቤታቸውን ቢሸጡ መሸጠው ወደ ሌላ መሄድ ቢፈልጉ ወደ ተሻለ ኑሮ ሊያደርሳቸው የሚችል መሬት ይዘዋል ማለት ነው በ1090። ስለዚህ በእንዲህ አይነት መንገድ በተወሰነ ደረጃ የሀብታም ደሴት በከተማይቱ ውስጥ ሌሎች አገሮች እንደምናየው የታጠረ የባለ ሀብቶች መኖሪያ ቦሌ ትንሽ አኮብኩባ ነበረ የሀብታሞች አካባቢ ብቻ ለመሆን አንድ ሁለት ኮንዶሚኒየም መሀሏ ላይ ገብቶባታል እሷም። ለማንኛውም በእንደዛ አይነት መንገድም የሀብት ክፍፍሉ በተወሰነ ደረጃ አርኪ ነው አጥጋቢ ነው የሚለው ነገር ሳይኖር ነገር ግን በተወሰነ ደረጃ ላይ እንዲህ አይነትም አይተናል። ይሄ ተጠቃሚነት እንዲቀጥል ነው የምንፈልገው። ስለዚህ ይሄ ተጠቃሚነት እንዲቀጥል ከፈለግን ይሄንን ሳንነካ፣ ነገር ግን ደግሞ በሌላ በኩል ደግሞ በዚህ አቅጣጫ ምክንያት በሪዮት ዓለም ይባል በምን ይባል በአሰራር ደረጃ ደግሞ እንቅፋት የሆኑና ሌሎችንም ተጨማሪ በርካቶችን ተጠቃሚ ሊያደርጉ የሚችሉ እንቅስቃሴዎች ግን እየሆኑ አይደለም። ይሄ ደግሞ አቅም ስለሌለ አይደለም፣ አቅምም እያለ ነው እንግዲህ አሁን
አቅም እንደነው ነው አቅም እግዚአብሔር ነው በጣም ለምንድነው ሰው እኮ አቅሙንም እንዳይጠቀም እለት ተለት እንደ ትኩሳቱ ነው የሚነሱ ብዙ ጉዳዮች አሉ። አንድ ጊዜ አንድ ፕሮፌሰር ከገንዘብ ከአንድ ኤምባሲ ይወስዱና ያድግ የመጀመሪያው ሽግግር መንግስት ወቅት መሰለኝ ይወስዱና ያኔ ፕሮፌሰር ነበሩ አላውቅም ብቻ የሆነ ጽሑፍ ሲያዘጋጁ ትችቱን እንዲያወጡ እኛ የኤምባሲው አምባሳደር ያልተጻፈ ስምምነት ነበራቸው። ይሄን ትችት እዚህ ውስጥ እንዳያስገቡ መንግስትን ሳይተቹ ይሄን ጽሑፍ ያውጡ ብለው ገንዘብ ይሰጧቸውና ይታተምና ያን ትችት ስላላወጡት የኤምባሲው አምባሳደር ተቃውሟቸውንና ቅሬታቸውን በጋዜጣ አወጡ። ጭንቅላቴ ውስጥ የቀረጠች ንግግር አለች እና እኛኛውን መንግስትን የተቹትን ፕሮፌሰር አምባሳደሩ ከወቀሷቸው ነገሮች አንዱ What do you know about governing a country with deep pockets of poverty? ይላል እና የድህነት ኪሱ ጥልቅ የሆነን አገር ማስተዳደርን የታውቀውና ነው ይሄን መንግስት እንዲህ ብለ መተቸው ብለው ነው የተናገሯቸው ሰውየውን። እና አገርን ማስተዳደር ደሃገርን ማስተዳደር ፈተናውን ማወቅ የሚቻለው በቅን ልቦና ያንን ነገር በማየት ነው። መጀመሪያ እሱን እናድርግ። ከዛ በኋላ ትችቱ የሚመጣው እነዛ ነገሮች ያስቀመጥናቸው ነገሮች በሙሉ የማይቀበሉበትን ምክንያት የፖሊሲ አድቮኬሲ ስንሰራ ማለት ነው። ለምሳሌ በኔ ሁለት ነገሮች አሁን እየሰራው ያለው ነገሮች ነገር እኔ አዲስ አበባ ውስጥ ኮንዶሚኒየምን መጀመሪያ በጣም የመጀመሪያ ኮንስትራክሽን ኢንዱስትሪ ስትራቴጂ ታድሶ ላይ ሲወጣ ከደገፉት ሰዎች ውስጥ ነበርኩኝ። ግን የመጀመሪያው ስትራቴጂ ሲቀረጽ ጥቂት ኮንዶሚኒየሞች ኮንሴፕቱን በኢንዱስትሪ ውስጥ ለማስረጽ በመንግስት ከተሰሩ በኋላ በብዙ ኮንትራክተሮችና በብዙ ማህበራት መስተጋብር የኮንዶሚኒየምና ሃውሲንግ ኢኮኖሚን ትራይቪንግ የሆነ ሃውሲንግ ኢኮኖሚ መፍጠር ዋናው የልማቱ ፒላር እንዲሆን ተደርጎ ነበር የተቀረጸው። ወደ 97 አካባቢ የተጠጋን ስንመጣ ለጊዜያዊ ተጨባጭ ሁኔታው እንዲሆን አድርጎ ድርጅቱ ሃይጃክ አደረገው፣ የፖለቲካ መሳሪያ አደረገው እና ከኢኮኖሚ መሰሶነት ህብረተሰቡን ወደ ጠባቂነት የሚቀይረው አይነት ሂደት ውስጥ ገባ። ከዛ ደግሞ በኮንዶሚኒየም ግንባታ ውስጥ ደግሞ ከዛው ጋር ተያይዞ ሁሉም ሰው እኛም ኮንትራክተሮቹ ኮንሰልታንቶቹም አሰሪዎቹም ሁሉም ደግሞ ሁሉም በቃዛች ባጀት ላይ ተንጠለጠለ። ስለዚህ ጥገኛነትን ተዋጋን ብሎ በመጣበት ፕሮግራም አንዱ ፕሮግራም ውስጥ ሌሎች ብዙ ጥገኞች ፈጠረ። ተዝረክርኮ ቁጭ አለ። ግን ይሄ ሁሉም ሆኖ ብዙ ሰው ተጠቀመ። ካለማድረግና ከማድረግ ጋር ስታወዳድሪው ማድረግ እንደዛ ተዝረክርኮም የተጠቀሙት ሰዎች ቁጥር ይበዛል፣ ብዙ ይታማል። እጣው ላይ በሸር አለበት ይባላል፣ ሸፍጥ አለበት ይባላል፣ ብዙ ነገር ይባላል። ብዙ ነገር አለው። ግን እንደዛ ሆኖ ብዙ ሰው ተጠቀመ። አሁን ኮንዶሚኒየም የሆነ ደረጃ ላይ ታወቀ፣ በኮንዶሚኒየም መቀጠል እንደማይቻል ማለት ሳብሲዳይዝ እየተደረገ ፋይናንስ ማድረግ እንደማይቻል ታውቋል። ግን እውነቱ ከታወቀም በኋላ ይሄን ነገር እንዴት አድርገን ነው አዋጭ እንዲሆን ማድረግ የምንለው መንገድ ብዙ መንገድ አለ። ግን ፌስ እያደረገ አይደለም። ምክንያቱም ያኛው ስለተመቸ ለዝርፊያም ተመችቷል። ለብክነቱ አንቺ ነሽ የምትዩ፣ እኔ ግን አቅም ወደ አቅሙ ልምጣ። ቆይ ሚሚ እልሽ እንደዛ አይደለም። እንደሱ ለሻት ይሆን አይደለም ነገሮች። ቆይ ሚሚ አንድ ደቂቃ። ምክንያቱም ለምን ዝርፊያን ለምን መጀመሪያ አልተዘረፈም ነው እንደሚሉት ተጸደቀ አይደለም? ቆይ አንድ ጊዜ ራስ ለምን እንደሆነ ወደ ዝርፊያው አይደለም ችግሩ። ችግሩ ውስጡ ያለውን ችግሮች በሙሉ በቅን ልቦና ተንትኖ ትክክለኛው መልስ ማምጣት የሚችል አቅም በብዙ ሰዎች እጅ እንዲሰርጽ ማድረግ ያስፈልጋል። ይሄ አሁን እኮ ዳያሎግ አንቺ የምትፈጥሪው ዳያሎግ የዚህ ሂደት የመጀመሪያ እርምጃው ነው። ግን ዳያሎጉን
ራስሽ ብሬክ አታድርጊው። ለምንድን ነው ወደ መጥፎ ነገር የምትሄጂው? ታይሱ ለጊዜ አይደለም ትልቁ ነገር ስለሚመስል ይቀጣል ቃል ግባ። አቶ ሞላ እንግዲህ ወደ እንትናችን ውይይታችን ትንሽ እንትን እንበለው። እኔ የሚመስለኝ እኔ እዚህ ስመጣ ስለ ሱፐር ስትራክቸር ኢኮኖሚ በነገራችን ላይ እኔ እንደማቀው በማቀው ደረጃ ኢንፍራስትራክቸር ታህታይ መዋቅር ነው እና ፖለቲካ ደግሞ ሱፐር ስትራክቸር ሁሉ ነገር የሚመነጨው ደግሞ ከፖለቲካ አስተሳሰብ ከፖሊሲ ነው። በዛ ሌቭልና በዛ ደረጃ ብንነጋገር ጥሩ ነው። ፖሊሲውን ፖሊሲውን ብንተችና ፖሊሲውና አፈጻጸሙን ያው የፖሊሲው ነጸብራቅ የሆኑ ነገሮችን ማንሳታችን አይቀርም አይቀርም ተናገርን እንኳን ነገር አቶ ቆይ ነገር ነጭ አንድ ይጨርሳል። ምክንያቱም በቤት ልማት ላይ ትልቁ ጉዳይ መነጋገር ያለብን ካምራቹ ህብረተሰብ መንግስት የሚሰበስበውን ገንዘብ በጥቂት ለጥቂት ሰዎች ቤት ሰርቶ በማቅረብ ይዘልቀዋል የሚለው ነው መነጋገር ያለብን። ስለዚህ ቤት በተባሪው ትልቅ የአሴት ክላስ ነው ማለት የሀብት ደረጃው ከፍተኛ ነው። ከወርቅ ጋር የተመጣጠነ በተለይ እውቀትን መሰረት ያደረገ ሀብት በሌለበት ሀገር በሌላው ዓለም እውቀት ነው የሀብት መሰረት። በእኛ ግን ገና ታዳጊ እንደመሆናችን መጠን ገና ከረጅም ዘመን በኋላ ቀርነት እየወጣን ስለሆነ ሀብት መገለጫው መሬት፣ ቤት እነኚህ ቁሳቁሶች ናቸው። እነኚህ ደግሞ ወሳኝ ናቸው በአንሳት። ስለዚህ እሷ ላይ ሀብቱን ያንዱን ሀብት ያምራቹን ሀብት ወስዶ ለአንደኛው ወገን መስጠት በየትኛው መልኩ በጣም ይውጣ ፍታይ በሆነ ጣም ይውጣ 40000 ሰው ከመዘገብሽ በኋላ ለ1000 ሰው ከሆነ ጣም ይወጣው 39000 የተከፋ ሰው አለ ማለት ነው። እንዲያም 40000 በሂደትም ቢኖር የ40000ን እየተገነባ ያለውንም ቁጥር መጨረስ ካልቻልሽ ማንንም የሚሰማ የለም። ስለዚህ ተስፋውን ትልቅ አድርገን ግቡ መጨረሻ ላይ ተሽ ብሎ የሚተነፍስ አይነት ነገር ከሆነ ህዝብ ይከፋል። ስለዚህ ቤት ሁሉ የቤትን ደረጃ መጀመሪያ ለቤት የምናወጣውን ገንዘብና ሀብታችንን ለገቢ ቀድም ሞላ ዘግያ ያለው ወደ ገቢ ያተኮረ ነገር መስራት አለብን። ሀብታችን አምራች በሆነ ነገር ላይ መጀመሪያ መዋል አለበት። በከፊል ቀጥታ ከአምራቹ የሚቀመጠው ገንዘብ ለአምራቹ ለራሱ ቤት ወይም የማምረቻ ሀብት እንዲያከማችበት አድርገን ካልቀረጽ ነው ፖሊሲያችንን አይቀጥልም። የድለላ ፖለቲካ ይሆንና ለተወሰነ ጊዜ ከአንድ ምርጫ እስከ ሌላ ምርጫ መሸጋገሪያ ይሆናል እንጂ ዘላቂ አይሆንም ነው። ስለዚህ ቤት ቁልፍ ነገር ነው። ሁለተኛ የገጠር ልማት ነው። ገጠር እኔ አሁን ምሰራው ስቱዲዮ ርካሽ ብቲ 30 ካሬ ሜትር ስቱዲዮ ማለት ነች 300 ሺህ ብር ነው የሚሸጠው። 300 ሺህ ብር ለመግዛት የአንድ አርሶ አደር ቤተሰብ በአንድ ሄክታር መሬት ላይ በአመት 30 ሺህ ብር እንኳን ንጹህ ቢያገኝ ከማዳበሪያ የምንቀንሶ 10 አመት ይፈጅበታል አንድ የ30 ካሬ ሜትር ቤት እንዲኖረው። እንዴት ይሆናል? 70-80% ህብረተሰቡ አንድ 30 ካሬ ሜትር ቤት አፎርድ ለማድረግ ሳይበላ ሳይጠጣ 10 አመት የሚፈጅበት ከሆነ መዋቅራዊ ችግር አለ ማለት አይደለም ፖሊሲያችን ውስጥ። ስለዚህ እኛ ቤት እንዴት እንደምናወርድ የሚያሳስበን መሆን አለበት። አርሶ አደሩ ደግሞ ገቢው እንደሚጨምር እንዴት እንዲያሳስበን ያስፈልጋል። በ13 ቀበሌዎች ላይ አሁን ከክልሎች ጋር ሆነን ይሄንን እየሰራን ነው። መንግስት 8000 ቀበሌዎችን በአምስት አመት ውስጥ ወደ ዘመናዊ ኑሮ ቀይራለሁ ብሎ ፕሮግራም አውጥቷል። በቀደም የሚመሩ የቀበሌ ልማት 6ኛ ፈርጅ ከተሞች የሚባል አሁን ይሄ ማለት 60% አሁን ካለው ኢኮኖሚ አዲስ ኢኮኖሚ ሴንተር ነው የሚሆነው። አዲስ የልማትና የግሮስ ሴንተር ነው የሚሆነው። ብዙ ሰው አያውቅም ይሄንን እንኳን በዚህ ደረጃ እንኳን ያሉ ፖሊሲዎችን ማውራት እየቻለ ለምን ስለ ጉድፍ እናወራለን ነው የምለው። ብዙ ትልቅ ሀብት ያለው ሀገር ሆኖ ትንንሾቹን 1 ሚሊዮን በእንትን ተጭኖ ሲሄድ 1 ሚሊዮን ዶላር ተገኘ ይላል እናወራ። እሺ አንዴ ቀርተ ጀምሬ ነበር አቋጭሽኝ። አዎ ይቀጥላሉ። አቶ ሞላ አንዱ ትልቁ ነገር ወደ ተሻለም ለመሄድ ወደ አሁን እርሶ ወደሚሉትም ለመሸጋገር
ምንድናቸው ማነቆቹ የሚለውን ማወቅ አለብን። ምንድናቸው ችግሮቹ የሚለውን ማወቅ አለብን። እርሶ ምናልባት እንደትችት ሊያዩት ይችላሉ። እርሶ ይሄንን ነገር ምን አሁን ለምሳሌ በቤት የተባለው ላይ ከፍተኛ ችግር ያለበት ዘርፍ ነው። እርሶ እንደሚሉት ወደ ግል መዞር አለበት ከሚለው ጀምሮ፣ ምክንያቱም ዛሬ በ10 አመት እንኳን ቤት የሚረከብ ሰው የለም። ስለዚህ ብዙ ችግር ያለበት ዘርፍ ነው። ብዙ ችግር ያለበት ዘርፍ ቢሆንም ግን በተወሰነ ደረጃ ደግሞ ተስፋ በፈነጠቀ ደረጃ ደግሞ ቢያንስ ቢያንስ የሀብት ማዕከል የሆኑ አካባቢዎች እንዳይፈጠሩ በዛ ደረጃ እዚህ ቦታ ነው ኮንዶሚኒየም የሚሰራው በሚለው ውሳኔ ደረጃ የፍትሃዊ የሀብት ክፍፍልን ጠቋሚነት ያሳየ ነው። ምክንያቱም ትላንት ቆርቆሮ ቤት ውስጥ የነበረ ትላንት ጭቃ ቤት ውስጥ የነበረ ከፍታይ በሜትር ካሬ 3000 4000 ብር የሚገመት ቦታ ላይ ኮንዶሚኒየም ቤት አለው። ይሄን ነው ያነሳ ነው። ነገር ግን ይሄ የራሱ የሆነ ችግርና በአሰራር ሂደት ውስጥ የታቀደበትን ግብ ሊመታ ያልቻለባቸው ብዙ ምክንያቶች አሉ። እነኚህ ምክንያቶችን ካላነሳን ወደ መፍትሄውም ልንሄድ አንችልም። አቶ ሞላ ይቀጥሉ። እኔ ይቅርታ፣ በዚህ መጨረሻ ላይ በተነሳው የቤት ጉዳይ ላኦስ የሚባል ሀገር እንዲሁ እንደው የመኖሪያ ቤት ጉዳይ ምናልባት አቶ ጸደቀ ፎከስ ልታረግበት ጉግል ልታረገው ትችላለህ። በሙሉ ያገሬው መሐንዲስ ያገሬው አርክቴክት በሙሉ ለሀብታም ነው ቤት ዲዛይን የሚያደርገው። ለሀብታም ሀብት ላለው ብቻ እንጂ ለገጠሬውና ለድሃው ህዝብ የሚያስብ ሰው ጠፋ። ከዛ ምንድነው የተደረገው? አንድ ዩኒቨርሲቲ ፕሮፌሰር እነዚህን የአርክቴክት ተማሪዎችን በተለይ አርክቴክት የሚማሩትን ተማሪዎች በሉ እስካሁን ድረስ ከዚህ ትምህርት ቤት የወጡ ሰዎች ስለ ከተማ ቤት አገነባብ ነው ዲዛይን ሲሰሩ ይኖሩት፣ እስቲ ለድሃው ህዝብ የሚሆን ዲዛይን ስሩ አላቸው። ከየት ይምጥ? ለድሃው ለገጠሬው ገቢው አነስተኛ ለሆነው እድሜ ልኩን ከትውልድ ወደ ትውልድ ድህነትን እየወረሰ ለመጣው በጦርነት በዛ አካባቢ በነበረው ጦርነት በኢንዶ ቻይና ጦርነት መከራ ውስጥ ለገባው የህብረተሰብ ክፍል እስቲ ቤት ዲዛይን አድርጉ አላቸው። ከየት ይምጣ? አንድ ልጅ ብቻ ዲዛይን አደረገ። ያ ዲዛይን ምንድን ነው? ከዛው ከአካባቢው አስተማሪው ደግሞ የሰጣቸው አሳይንመንት ምንም ነገር ከዋና ከተማው ከውጭ ምንም የሚመጣ ነገር የለም። በእያንዳንዱ የህብረተሰብ ክፍል በሚኖርበት አካባቢ ማቴሪያል ቁሳቁስ ተጠቅሞ ቤት እንዲሰራ ዲዛይን አድርጎ አላቸው። ያንን ዲዛይን አመጣ ያለች አሸነፈ። ዛሬ ላኦስ በየገጠሩ ከተማ ያ ልጅ ዲዛይን ያደረጋቸው ቤቶች ይሰራሉ። ኢትዮጵያ ውስጥ ነኝ። የትኛው መሐንዲስ የትኛው አርክቴክት ነው? ይቅርታ ጨርሳለሁ። ብዙ ተሰርቷል። አይ ይቅርታ፣ ገጠር አቶ ጸደቀ ያንተ ሳይት በሙሉ ያለው አዲስ አበባ ነው። አፋር ውስጥ አለ፣ ኦሮሚያ ውስጥ አለ፣ አማራ ክልል ባላገር ውስጥ አለ። እዛ ውስጥ እየሰራው ነው። ለነዚህ ህዝቦች የሚባለውን ቋንቋ ነው ብዙ አልጠቀምም፣ አልወደውም። ህዝብ ነው የምለው እኔ። ስለዚህ ለዛ አካባቢ ኗሪ የሚሆን ዲዛይን እና ሳይት የለህም፣ አቶ ጸደቀ የለህም። ከተማ ውስጥ ነው ሁሉ ነገር የሚታሰበው፣ ተጀምሮ የሚያልቀው እዚህ ነው። መጀመሪያ ይሄ የከተማ ኗሪ እኮ ከመቶ ሚሊዮን ህዝብ ውስጥ ስንት ፐርሰንት እንደሆነ እኔ አላጠናሁትም። ልክ ነው። እና ስለዚህ ስለ ህዝብ ነው እያወራን ያለ ነው አይደለም? እንዳልኩት እዚህ ሀገር ቤት የመሬት ፖሊሲውን እንመልከተው። የመሬት ፖሊሲውን በሚመለከት ረገድ ይሄ ሌላ አጀንዳ ይኖረዋል ብዬ አስባለሁ። ሌላ አጀንዳ ግን ስለተነሳ አንድ አስተያየት ልስጥ። የመሬት ፖሊሲ፣ የገጠር መሬት ፖሊሲ፣ የከተማ መሬት ፖሊሲ በእርግጥ ያንን የገጠሬውንና የከተማውን ኗሪ ህዝብ መሰረትና ቀጥተኛ ተጠቃሚ ያደረገ ፖሊሲ ነው ወይ ብለሽ ብትጠይቂኝ ለኔ አይደለም ነው መልሱ። ዝርዝሩን ሌላ ጊዜ በዚህ ጉዳይ ላይ አጀንዳ ሲከፈት አስረዳለሁ። ግን ከበፊቱ የተሻለ ነው። ብዙ ሰው አንቺ እንዳልሽው
ብዙ ሰው ኑሮው ተሻሽሏል በዚህም ረገድ ብዙ ሰው ሪሌቲቭ ነው ብዙ ምልሽ የተወሰኑ የህብረተሰብ ክፍሎች በኮንዶሚኒየም ራሱ ኮንዶሚኒየሙን በመሸጥ እጣ ሲደርሳቸው ኑሯቸው ይለወጣል ወደ ንግድ ይገባሉ እኔ አቃለሁ የተወሰኑ ወዳጆችን ማቃቸው ሰዎች አሉ ኮንዶሚኒየም ደረሳቸው አቅማቸው አልፈቀደም ሸጡ በጥሩ ዋጋ ከዛ በኋላ ወደ ደረጃቸውን ፈልገው ቤት እንትናሉ ንግድ ጀመሩ አንቺ ቀድም እንዳልሽኝ ምን ይሄ ከከተማ ውጪ ቢሆን አዎ ይሄ ጥሩ ነው የኢኮኖሚ እንትኑ ያንዳንዱ ተሰስር ጥሩ ነው ነገር ግን እኔ የምለው ይሄ የገጠር መሬት የግል ሀብት መሆን አለበት ሲባል የሚቀርበው ክርክር ምንድነው ገበሬው ተሰዶ ከተማ ይመጣል ነው ይሄ ድሮ ጀምሮ የገጠር መሬት ሲታወጅ እኔ ነበርኩ በደርግ ጊዜ ነው የታወጀው አይደለም እንዴ ከዛን ዘመን ጀምሮ ለምንድነው መሬት ላራሹ ተብሎ ተማሪ ሲፎክር ኑሮ እና ሞቶ ለምንድነው መሬት ለመንግስት የተሰጠው ብለን አንዳንዶቹን ያው ሶሻሊስቶቹን ሲያስተምሩን የነበሩትን ከውጭ ሀገር መጥተው ስንጠይቃቸው አንዳቸውም ገጠር ሄደው አያውቁም በነገርሽ ላይ አዲስ አበባ ተወለዱ አዲስ አበባ አደጉ ፓሪስ ሄዱ አሜሪካ ሄዱ ፊኒሽድ ገጠሪቷን ኢትዮጵያ አያውቁም እሚሉን ምንድነው ከመሬው ተሰዶ አዲስ አበባ ይመጣል ከተማውን ያጣበባል ምናምን ይላሉ የት ያቆታል ገበሬው አያቆትም ስለ ገበሬ ኮን ስከበርቴ ነው በነገራችን ላይ የማምረቻ መሳሪያ አለው ሀብት አለው መሬት በይዞታ ያዘ ነው ይሄንን የሚያወሩት እኮ ድሆች መናጢ ድሆች ሀብት የሌላቸው የቀለም ትምርት ብቻ የተማሩ ሰዎች ናቸው አንድ ጊዜ አቶ ሞላ ወደ እንትናችን እንዳንወጣ ነው አሁን ለምሳሌ ስለሚያናደደኝ ነው ነገሩ ስለዚህ የገጠር መሬት ከምን ያልኩትን ኤክስቴንሽን ፕሮግራም አሁን ይሄንን የገጠሩን በደንብ የሚያቅ መንግስት ነው እንግዲህ ስልጣን ላይ ያለው ከገጠርም የመጣ ነው አልሸፈትኩም እኔም ገጠሩን አቃለሁ የገጠር አስተዳዳሪ ነበርኩ ግን ሽፍትነት አይደለም የሄድኩት እዛ ትግል ነው የነጻነት ትግል ነው የተካሄደው እዛ ውስጥ አልሄድኩ ግን ኢንተርኔት አይደለም አይ ነው መሸፈት ነው ህግ ላይ መሸፈት ማለት ነው ስለዚህ ትግል ነው የነጻነት ትግል ነው ስለተቀበላለሁ እኔ ሽፍትነት እንደው በተለምዶ ቋንቋ መናገሬ ነው እንጂ የፖለቲካ ቋንቋውማ ትግል ነው ስለዚህ አሁን ምን የምለው ምንድነው እኔ ገጠር ኑሬያለሁ ገጠሬ ነኝ ባስተዳዳሪነትም ቆላ አካባቢዎችን አስተዳድሬያለሁ ደጋ አካባቢዎችን አቃለሁ ኑሬ ያለው አይቻለሁ የገጠር ሰው ምን ያህል እንደሚሰራ አይቻለሁ እኔ የምዕራብ ሐረርጌ የጭርጭር አስተዳዳሪ ነበርኩኝ በየገጠሩ ሄዳለሁኝ የህብረት ስራ ማህበራቶችን እናደራጅ ነበር ከበሬው እኮ ይዘሩ ምንም እንዴት እንደሚሰራ ልነግርሽ አልችልም ለሊት ተነስቶ እስከ ማታ ድረስ እዚህ ምን ይላሉ አንዳንዶቹ ሲመጻደቁ ምንድነው የሚሉት ገበሬው ማህይብ ነው አልተማረም አያውቅ ሰነፍ ነው እንዴ ያሉ የሚናገሩ ምሁር ተብዬዎች ከልክ በላይ ያሳዝኑኛል አያቁትማ የት ያቁታል ገበሬው እርዳታ ቀድም እንዳልኩሽ ኦፖርቹኒቲ ነው የሚፈልገው ኦፖርቹኒቲ ይሄ መንግስት በነገራችን ላይ ሊከራከሩኝ ይችላሉ እነት ነው እምቀበለው ነገር ልንገርሽ እስካሁን ድረስ በተደረገው ነገር አገም ጠቀም ሆነ እንጂ ትኩረታቸው እኮ እዛ ላይ ነው እሱን አልሳትኩትም እኔ ግን አሁን ኢሚቴት በሚደረግበት ጊዜም ፖሊሲ ለምሳሌ ሲንጋፖር እንደምሳሌ ይጠቀሳል አንድ ነገር ልንገርሽ ምንም ሲንጋፖር ለምሳሌ ቢሮክራሲን ተመልከች ስለ ሲንጋፖር እና ያንብብ ያለው አገሩንም ከልጆች ጋር ሂጅ አይቻለሁ በጣም ኢምፕሬስም ያደርገኝ አገር ነው መሪያቸውንም ታሪክ በሚገባ አንብብ ያለው አውቃለሁ ምንድነው አንደኛ ዴሞክራቲክ ስቴት ነው ሲንጋፖር የህግ የበላይነት ያለበት ነው ሲንጋፖር ህግ የሚከበርበት አገር ነው ሲንጋፖር ዝም ብለሽ አንዳንድ ነገሩን መውሰድ አይደለም ሁሉንም ነገር ማምጣት አለብሽ ደቡብ ኮሪያን ወሰጂም እንዴ ደቡብ ኮሪያን ወሰድሽ እንደሆነ ዴሞክራቲክ ኢንስቲትዩሽንስ ያሉበት አገር ነው ዴሞክራቲክ አገር ነው ቤዚክ የሊበራል ቫልዩ የሆኑ ፕሪንሲፕልስ ኢንስቲትዩሽናላይዝድ አሁን አቶ ጸደቀ ቀደም ስለ ቢሮክራሲ ነካ አድርጎ የተወ ነገር አለ ሲንጋፖር የሲንጋፖር መሪ ሊ ምንድነው ያደረገው የተማሩ ሰዎች ወደ ግል ሴክተር በሄድ ጀመሩ
የተማሩ ሰዎች የሲንጋፖር የተማሩ ሰዎች ወደ ግል ሴክተር ይሄዱ የመንግስት ሰራተኛ ጠፋ ይሄ ራሙቻው ይሄ ተስፋ የቆረጠው ምናምን ተሆነ የመንግስት መስሪያ ቤት ይሄደ የሚቀጠረው ኖ አለ ኖ ኖ ምን አደረገ ምን ይሃል ነው የመንግስት መስሪያ ቤት የእንትን የምንድነው ስሙ የግል ሴክተር ደሞዝ ምን ይሃል ነው በየፊልዱ በየትምህርት ደረጃው የሚከፈለው አለ አጠና እጥፍ ይሄ ምንነበብ ታሪክ ነው ሟቸው አይደለም እጥፍ ከዛ በኋላ ምን አለ ኤፊሽንት የሆነ ቢሮክራሲ ነው በጀመሪያ የገነባው ሲንጋፖር ይሄ ለምን አልተወሰደም ይሄ ለምን አልተወሰደም ኤክስፒሪየንስ የሚወሰድ ከሆነ ኤፊሽንት የሆነ ቢሮክራሲ እሺ አሁንም የምመክረው የሚሰማኝ ካገኘው እኛም ሀገርም ያስፈልገን መጀመሪያ ይሄ ቢሮክራሲ መሻሻል አለበት ዴሊቨር ማድረግ አለበት ዴሊቨር የሚያደርግ ቢሮክራሲ ነው እንዲያለንኛ ፕሮብሌም የሚፈጠር ነው ሁሉም ጋር ስትጂ ፕሮብሌም ነው ሁሉም ጋር ስትጂ ከላይ እስከታች አሁንም አንደውም እንወስን ሰው የለም ስለዚህ ወይዘሮ ቢሚ እኔ የምለው ካነሳን አንድ ነገር በደንብ መነጋገር አለብን እየተነጋገረ አሁን ገባይ አሁንም እኔ ምንድነው ይያልኩ ያለሁት መንግስት ይሄ ፓርቲ ኢያድግ ዳህን በሚመለከት ረገድ አይታማም ልንገርሽ እኔ አላማው ብዙ ነገር አድርጎ በገጠር የተሰራው መንገድ እኔ በእጭስ ያው የሚዘግቡት ብዙ ሰዎች አሉ ደጋፊዎቹ ብዙ ናቸው ሚዲያዎቹ ብዙ ናቸው ፕሮፓጋንዲስቶቹ ብዙ ናቸው ያወሩታል ያንን ነገር ብዬ ስለማመን እኔ አላወራም እንጂ አክኖሎጅ ማድረግ ያቃተኝ አይደለም እኔ አክኖሎጅ ማረጋቸው ብዙ ነገሮች አሉ ሌላው አሁን መጠንቀቅ ያለብን ደግሞ አሁን ጸደቀ ቀድም አንስቶ በቀላሉ እንትን ያለው እዚህ ሀገር የፖለቲካ አብዮት አይደለም የሚያስፈልገው ምንም አይደለም የኢንዱስትሪ አብዮት የግብርና አብዮት የፖለቲካ አብዮት ምን አብዮት ሁለት አብዮት አይቻለሁኝ እኔ ባብዮት የሚመጣ ነገር የለም ሪፎርም ይስ ሪፎርም ያስፈልጋል የሪፎርም አቅጣጫዎቹ ግን አስቀድሞ ህዝቡ መነጋገር አለበት ይሄ ሚዲያ ጥሩ ጀምሯል አይ ኖ ኮስት እንደሚያደርግሽ ማስተዋወቂያ እንደማታገኛ ቃለው ብዙ ይሄንን ነገር የሚቃወሙ ሰዎች ድርጅቶች ምኖች ሊኖሩ ይችላሉ ይሄ እየተከፈለ ያለ መስዋዕትነት ነው እኔም በመናገር የሚደርስብኝ ነገር የለ ከደረሰብኝም ግድ የለ ሌላ መናገራለሁ እንደው ብዙ ነገር እንደ ተባለው ያገራችን ጉዳይ ነው ያገራችን ጉዳይ ነው ስለዚህ ጥሩ ነው ስለዚህ ውይይቱን ጀምረናል እናንተ ብቻ እንዳታወሩ አይቋረጥም ገና እንቀጥላለን ምን ነካ ነውና ገና መጀመራችን እኮ ነው ይሄ እንደው ለመነሻ ያህል ብለን ነው የሚመለከታቸው አጋላትና አሁንም እንደገና እንጋብዛቸዋለን የሚብራራ ነገር እንዲያብራሩልን ሌሎችም የፖለቲካ ተንታኞች እንጋብዛለን በተቻለ መጠን በየሳምንቱ ይሄንን ፕሮግራም መቀጠላችን አይቀርም ግን የቆይታ ዝግጅት ላይ አልፎ አልፎ አድማጮች ይገባሉ በሐሙስ እንኳን ብዙ ጊዜ ያናስገባም አንድ ሶስት አድማጭን ለመቀበል አጋጣሚው ስላለን እስቲ እንዴት ገመገሙት የዛሬው ውይይታችንን እናዳምጣቸው እና አድማጮችን እናስገባ አንድ ሁለት ሶስት አድማጮችን አስገብተን በማክሰኞ ውይይታችን እንደገና እንቀጥላለን አሁን በስፋት ነው ያየነው አሁን እያጠበብን በዘርፍ እንሄድበታለን በዘርፍ በመንሄድበት ጊዜ ነው ይበልጥ ተጨባጭ የሆኑ ምሳሌዎችን ማምጣት ምን ይችላል በተለይ የዚህ የቤቱን ልማት ጉዳይ ተመንመለስበታለን አንደኛ ያሉትን ማረም አለብኝ ምንም ገጠሩ ላይ አልሰራችሁም ያሉት መንግስትም ዩኒቨርሲቲዎችም ላለፉት 10 አመታት እንዲያውም ብዙ ነገር እየሰሩ ያሉት የገጠር የቤቶች ልማት ስትራቴጂ የሚሳካበትን መንገድ ስትራቴጂ ተቀርጾ ቲፖሎጂዎች እየተሰሩ አንድ ነገር ያለፈው ስርዓት መጥቀስ ካለብኝ የመንደር መስረታን ለፖለቲካ ቁጥጥር በመጠቀሙ ምክንያት ብዙ አርሶ አደር መንደር መስረታና የተሰብስቦ መከተመ ይሄንን ይሄንን ፍሪያማ ወደሚሆን አቅጣጫ እንዲወስደን ነው ዛሜ የመጨመር ለውጥ ድምጽ ነው ስለዚህ
በዛ ነው ምን ሄደው። አቶ ተሾመ መስመር ላይ ናቸው። ተናስተልኝ አቶ ተሾመ። አሎ ተናስተልኝ ወይዘሮ መሚ። እሺ ባጭሩ ነው እንግዲህ ዛሬ ሰፊ ተበግዚ ለነ አቶ ሞላ ዘገየ ያው የግ ባለሙያም ናቸው። ጥሩ ነው እና የፖለቲካ ሰዎችን እና የት ባለ ማን ነው የኢኮኖሚ ባለሙያችን በትጋብጅ ጥሩ ነበር ይመጣሉ እንጋብዘን ነበር ግን ከባለሀብቶች ጥሩ ነገር እንደው የሚጠቅም ነገር ምን ሰማይ መስለኝ። እሺ በነገራችን ላይ ያገራችን የኢኮኖሚ ፖሊሲ አይቤን የመንግስታችን አቅጣጫ ብዙም ግራም ያጋባ ነው። ምክንያቱም የካፒታሊዝም ኢኮኖሚ ስርዓት ነው የሚከተለው የሶሻሊዝም ኢኮኖሚ ስርዓት ነው አይታወቅም። ምክንያቱም በካፒታሊዝም ኢኮኖሚ ስርዓት ሁሉ ነገር ወደ ፕራይቬት ጉዞር መዞር አለበት ፕራይቬታይዜሽን መሆን አለበት። በሶሻሊዝም ኢኮኖሚ ስርዓት ደግሞ በመንግስት እንኳን ቢሆን መንግስት በሊዝ አይሸጥም መሬት። እንደዚህ የተምታታ ነገር ነው። ምክንያቱም አብዛኛው መሬትን የመሳሰሉ ነገሮች አብዛኛዎቹ ዋና ዋና የሀገሪቱ ሀብቶች በመንግስት ይዞታ ስር ናቸው። በግለሰቦች ይዞታ ስር የሆነውና መሆን ያለበት ነገር በሙሉ በካፒታሊዝም ኢኮኖሚ ስርዓት በግለሰቦች ነው መሆን ያለበት። እሺ እኛ ሀገር ግን ከሁለቱም የሆነ አይደለም። አዎ ከሁለቱም ስላልሆነ ነው እኮ አንደኛው ውይይታችንም። በጣም ነው ማመሰግነው አቶ ተሾመ። ቀጣይ አድማጭን ላስገባ ቢቻል አንድ ሶስት አድማጭ ለማዳመጥ ነው። ገና ውይይቱ በጣም ሰፊ ጊዜ የሚወስድ ስለሆነ በተለያዩ ወቅቶችም ሐሳባችሁን እንቀበላለን። አቶ መስፍን መስመር ላይ ናቸው። ጤና ይስጥልኝ አቶ መስፍን። እንደምን አደርሽ ወይዘሮ ሚኒ? አንዴቃ አዎ ያቀረብሻቸው እንግዶች በእውነቱ የያሱን ፕሮግራም እጅግ የሚያስደንቅ ነው። የምታቀርቢው ነገር ሁሉ እውነተኛ ኢትዮጵያዊነትሽን የሚያሳይ ነው። ነገር ግን አቶ ተደቀን አንድ ጥናታዊ ጽሑፍ አቅርበው ተመቸ ነበር። ዛሬ ግን ሳያቸው ከዚያ ጥናታዊ ጽሑፍ ወጥተው አገኘኋቸው። እንዴት እንደሆነ አላውቅም። ዞሮ ዞሮ በጣም ነው የማመሰግንሽ ይሄን ለመናገር ነው። እሺ አመሰግናለሁኝ። የትን ጥናታዊ ጽሑፉንም አናውቀውም። አንድ አድማጭ ብቻ ለማስገባት ነው ደቂቃ ያለኝ። አንድ አድማጭ አስገባለሁ። ቀደም ብዬ እንደገለጽኩት ይሄ ውይይታችን ይቀጥላል። አሁን በቀጣዩ በሚቀጥለው በማክሰኞዋችን ለይተን በዘርፎች ላይ እያተኮርን በግብርናው ምንድን ነው የተሰራው፣ ግብርናው ምንድን ነው የሚጎለው እያንዳንዳቸውን እንሄድና ከዛ ወደ ማህበራዊ እንመጣለን። በማህበራዊ ዘርፍም ብዙ ስራዎች ተሰርተዋል። አንደኛው ልማታዊ መንግስት የሚለው መገለጫዬ በማህበራዊ ፋይዳው ነው የሚልም ስላለ ተስፋለን። ከኢህአደግም የኢህአደግ አብዮታዊ ዲሞክራቶች መጥተው ይህንን አቅጣጫና ይህንን አስተሳሰብ እዚሁ ዲፌንድ እንደሚያደርጉት ተስፋ አደርጋለሁኝ። ስለዚህ ከዛም አኳያ እንቃኘዋለን። የተለያዩ ዘርፎችን እየተመለከትን እንዴት አድርገን ነው የኢትዮጵያ ህዝቦች የሀብቱ ተጠቃሚ ሆነው የኢትዮጵያ ህዝቦች ዲሞክራሲያዊ የሆነ ባህላቸውን አጎልብተው ዲሞክራቲክ የሆነ ሀብት የሰፈነበት መካከለኛ ገቢ ያላቸው ህዝቦች የምንሆንበትን አቅጣጫ መጥረግ የጋራ ስራችን ነው። መንግስት ፖሊሲ ያወጣል፣ ስራው ነው፣ ኃላፊነቱ ነው። ያን ፖሊሲ ደግሞ ትክክል ነው አይደለም ብለን ደግሞ እንተቻለን፣ እንጠቁማለን። አቶ አብነት የመጨረሻው አድማጭ ናቸው። ጤና ይስጥልኝ አቶ አብነት። እንደምን ዋላችሁ? ሰላም ነን። ይቀጥሉ። በቅድሚያ አንቺንም ቃልሽን ጠብቀሽ እነዚህን በማምጣትሽ ደስ ብሎኛል። ትንሽ ደቂቃ ነው ያለው፣ አንዳንድ ነገር ማለት ፈልጋለሁ። እንግዲህ አንድ ሰው ወጥ ሰሪ ቀማሹ ነው መጣፈጥ አለመጣፈጡ። አንድ ሰው ይሰራል ጣፋጩ፣ ጥቀማሹ ደግሞ ኖ የሰራህልኝ ምግብ ጣፍጦኛል አመሰግናለሁ ብሎ ሄደው ተጠቃሚው ነው። አሁን በድፍረት ለመተቸትም ለመነጋገር ሁላችንም አቀመዋለን። ቅድም ወደ ግላዊ ሳይሆን በማስ ላይ እንደ ገቨርንመንት እንደ መንግስት አንድ ተቃዋሚ የሚሆን ደጋፊ መምጣት አለባቸው። ኔክስት ባላንስ ለማድረግ የግድ ይላቸዋል። ይሄ የጠቀመን ፖሊሲ እንዲህ ነው ብሎ ሊያስረዱን ይገባል። እነዚህም አሁን የቀረቡት እንግዶች በየራሳቸው አይዲዮሎጂ ተናግረዋል። ሁሉንም ሰምቻለሁ። ጥሩ ነው። ለቀጣይ ደግሞ ሁለቱንም አፋይተን መልስ እንፈልጋለን። እንዳልኩሽ ነው በጠቅላላ ማለት ፈልገው የተሰራው ምግብ ጣፍጦናል የምንለው ዜጎች ነን። ኖ አልጣፈጣቸው የሚለው ደግሞ እየሰጠን አካል አለ። እሱን እንጠብቃለን። አመሰግናለሁ። አመሰግናለሁ። እኛ አቶ አብነት እንግዶቼን አቶ ሞላ ዘገየ፣ አቶ ክብሮም ተክላይ፣ አቶ ጸደቀ ይሁኔ በጣም ነው የማመሰግነው። የዛሬ ቆይታ ዝግጅታችን ተጠናቋል። ቆይታ ከሚሚ ስባቱ ጋር